አርሰናልን ጉዳይ በስፋት እናነሳለን ብለናል። መቼም መወራት ያለበት ይመስለናል በጣም በከፍተኛ መጠን ስለተሻሻለ። የቡድኑ አጫውትስ በጓርዲዮላ ስር እንደተቃኘው አርቴታ ወይስ ደግሞ የአርሰናሉ አርቴታ የሚለው ነገር በልዩነት እና ያለን የማርቲን ኦደጋርድ የግራኒት ጃካና የላካዜት ሚና ደግሞ በተለየ መልኩ መጥቷልና እነዚህ ጉዳዮች በጣም በዝርዝር ለመመልከት እንሞክራለን። ግን ደግሞ በዋናነት ከአርሰናል ጀርባ መሻሻል ምክንያቶች ምንድናቸው የሚለውን ነገር ከማንሳት እንጀምርና አሁን እንግዲህ እንዳላችሁ ከማንቸስተርም ከሊቨርፑልም ጋር በቁጥሮች እየተነጻጸረ ነው የሚገኘውና በቁጥርስ እንዴት ይገለጻል የሚለውንም ነገር እንመለከታለን። ግን ዋና ዋና ቫሪያብልስ ምንድናቸው? አንደምን ደርደሪያ አንዳንድ ነገሮች እናንሳና እንግዲህ በዝርዝር ደግሞ እንመጣባቸዋለን። አርሰናል የውድድር አመቱን ሲጀምር በጣም በትልቅ ቀውስ ነው የጀመረው። ከመጀመሪያዎቹ 3 ጨዋታዎች 9 ጎል ተቆጥሮበት አንድም ጎል ማስቆጠር ሳይችል የፕሪሚየር ሊጉ የደረጃ ሰንጠረዥ ግርጌ ላይ ሆኖ ነው ጨዋታዎች የጀመረው። ይሄ በጣም ብዙ ጥያቄዎች እንዲነሱ አድርጓል። የአርሰናል ግዢዎች ላይ፣ አሰልጣኙ ላይ፣ ክለብ ውስጥ ያሉ ተጫዋቾች ላይ በአጠቃላይ በጣም ብዙ ብዥታ ያስነሳ ነበር። ሚኬል አርቴታ ለዚህ ስራ ትክክለኛው ሰው አይደለም። የገዟቸው ተጫዋቾች ወይም ደግሞ ከበስተጀርባ ለነዚህ የተጫዋቾች ግዢ ትልቅ ሚና ያለው ኤዱ በራሱ ለእንደዚህ አይነት ስራ የሚሆን አይነት አይደለም። ልክ ነው፣ አርሰናል ከአሁኑ ይልቅ የወደፊቱን ቡድን እየገነባ ነው የሚል ስሜት ነበር። ያም ሆኖ ግን በጣም ብዙ ችግሮች ነበሩበት እና በቀደሙ የሮፕ ፕሮግራማችን ላይ መስለኛል አሌክሶ በተወሰነ መልኩ ሲያነሳ የነበረው ነገር አለ። ለምሳሌ ተከላካይ አማካይና አጥቂ የሚለውን ነገር ነጥለን ብንል ለምሳሌ የመጀመሪያዎቹ እነዛ 3 ሽንፈቶች ውስጥ የነበሩ ተጫዋቾች ፓብሎ ማሪ፣ ካሉም ቻምበር፣ ሰይድ ኮላሲናች አሁን ክለብ ውስጥ የሉ። ስለዚህ አርቴታ ቡድኑን አሴምብል ሊያደርግ በሚፈልግበት መንገድ አሴምብል እንዳያደርግ የሪሶርስ እጥረት ነበረበት፣ ወይ ደግሞ እነዚህ ተጫዋቾች ለቦታው አይሆኑም ነበር ማለት ነው። ስለዚህ ቤን ዋይት መጣ። ያው መጀመሪያ በኮቪድ በምናምን ምክንያት ጨዋታዎች አምልጠውታል። ገብርኤል ማጋሌሽ አለ። ስለዚህ የትኛውን ከየትኛው ጋር የሚለውን የሂሳብ ስሌት እስኪሰራ ድረስ ችግሮች ገጥመውት ነበር እና የዛኔ እንደውም አንድ ጽሑፍ ሳይ ለምሳሌ ቶሚያሱ እዛው ቦሎኛ ውስጥ ነበረ። ቤን ዋይት ከ3 ጨዋታዎች 2 አምልጠውታል፣ ምክንያቱም ኮቪድ ነበረበት። ገብርኤል ማጋሌሽ ከጉልበት ጉዳቱ ገና ገግሞ አልመጣም። በዚህ ምክንያት አሁን ካለ የአርሰናል ባክፎር ውስጥ እዛ ቡድን ውስጥ የሚታየው ብቸኛ ተጫዋች ኬራን ቲርኒ ብቻ ነበር። ስለዚህ እንደ ባክፎር ስታዩ ከባክፎሩ ውስጥ አንድ ተጫዋች ብቻ ነው በነዛ ሽንፈቶች ውስጥ የነበረው ማለት ሚኬል አርቴታ ትክክለኛውን የአርሰናል የተከላካይ መስመር በትክክል አዋህዶ ማግኘት አልቻለም ማለት ነው። እና ስለ ግብ ጠባቂውን በተመሳሳይ ማንሳት ይቻላል። በእርግጥ ግብ ጠባቂውን በተመለከተ ኋላ በጣም ብዙ አስገራሚ ነገሮች ማንሳት እንችላለን። ግን አሁን እዚህኛው ቡድን ውስጥ አንደኛ ባክፎሩ ማን እንደሆነ አርቴታ በሚገባ አውቋል። ግብ ጠባቂው ራምስዴል ነው እና ቡድኑ ከኋላ ኳስ መስረቶ መጫወት ሲፈልግ ለነዚህ ኳስ የመስረት ሂደቶች የተመቸ ግብ ጠባቂ ነው። በረዣዥም እና በሚዲየም ኳሶችም እንደዚሁ በሊጉ የታወቀ ግብ ጠባቂ ሆኗል እና ስለዚህ የግብ ጠባቂው ማስተዋጽኦ በጣም ትልቅ ነው። ስለ አማካይ ክፍሉ እናውራ ከተባለ አሁን ዝም ብሎ በጥቅሉ ብቻ እናውራና ዝርዝሩን ኋላ እናነሳዋለን። አማካይ ክፍሉ በጣም ትልቅ ለውጥ ያለበት የአርሰናል አማካይ ክፍል አንደኛ የግራኒት ዣካ ሮል ራሱን የቻለ ነገር አለ። ሁለተኛ ማርቲን ኦደጋርድ ነጻ 8 ቁጥር የሚለው በይበልጥ ማርቲን ኦደጋርድን ይገልጸዋል። አሁን ኦደጋርድ ጋር ያለው ክሬቲቪቲ ግራኒት ዣካ ጋር የለም፣ ግን ለቡድኑ የሚጨምረው የሚሰጠው ነገር አለ እና ወደፊት ተጠግቶ እንዲጫወት ተደርጓል። ይሄ በጣም ብዙ ነገሮች ቀይሯል። አንደኛው ግራኒት ዣካ የሚሰራቸውን በጣም ብዙ ስህተቶች እንዲያስወግድ አድርጎታል። የካርዱ መጠን እንዲቀንስ ያደርጋል። ሌላኛው ላይክ አሁን ዲፕ ግራኒት ዣካ ይሄ ግራኒት ዣካ ላይ የተንጠለጠለውን ብቻ ይሄ ከኋላ ኳስ ይሄ ፕሮግረስ የማድረግ ወደፊት ኳሱን ይዞት የመሄድ ኃላፊነት በተለያዩ መንገዶች በተለያዩ አውትሌቶች ኳሱን ይዞ ወደ መሄጃ አማራጮች ቀይሮታል እና የአርሰናል የአማካይ ክፍል በተለይ ደግሞ ሴንትራሊ መሀል ለመሀል መፍጠር የማይችል ነበር። አምና
ከወረደው ሼፊልድ ብቻ ነበር የሚበልጠው 19ኛ ነበር መሃል ለመሃል አርሰናል በመፍጠር ይሄ ምን ያክል አርሰናል መሃል ለመሃል እንደማይፈጥር የሚያሳይ ነበርና አምና አርሰናል በጣም ብዙ ኳሱን የሚጫወተው በግራ በኩል በቴርኒ ኦበሚያንግ ምናምን ምናምን በኩል ማለት ነው አሁን የአርሰናል በጣም አስፈሪው የመጫወቻ ሜዳ የቀኝ ሆናል ወደ ጋርድ ወደ ቀኝ ይወጣ ወደ ቀኝ ድሪፍት ያደረገ ከሳካ ጋር የፈጠረው ጥምረት በጣም አስደናቂ ነው ይሄ የቀኝ መስመር በጣም ብዙ ነገሮች የሚፈጠር ነው ከግራውም መስመር በማርቲኔልና በቴርኒ ወይ ደግሞ ከዛ በኩል ተነስተው የሚጫወት የትኛውም ተጫዋች ሁሉ ስሚዝሮውም ይሁን ባላንስ ለማድረግ ይሞከራል ስሚዝሮው እንደ ተጫዋች እንግዲህ ከሴስክ ፋብሪጋስ በኋላ ካርሰናል አካዳሚ ግራጁዌት ያደረገ ተጫዋች የዛን ያክል ጎል አላስቆጠረም ወይ ደግሞ በጣም ብዙ ጎል ያስቆጠረው ተጫዋች ነው እና በጣም ብዙ ጎሎች ያስቆጠረው ተጫዋች ሆኗል ምን ያክል ተጽዕኖ እየፈጠረ እንዳለ ታያለሽ እና ስለዚህ አርሰናል መሃል ለመሃል በጣም ብዙ መፍጠር ጀምሯል ማለት ነው ስለዚህ በይበልጥ ስሚዝሮ ወደ ጋርድ ቡካዮ ሳካን ምናምን የሚያሳትፍ ሆኗል ስለዚህ መሃል ለመሃል የሚፈጥር ቡድን ሆኗል ማለት ነው እንግዲህ ቀደም አሁን ስለ ግብ ጠባቂ አወራን ስለ ተከላካዮቹ አወራን መሃል ለመሃል ቡድን መፍጠር የሚችል ነው እዚህ ጋር በጣም ብዙ ለውጦች አሉ ስለዚህ ስለ አጥቂዎቹ ደግሞ እናንሳ ከተባለ ኦበሚያንግ ማያደርገው ላካዜት ማድረግ የሚችለው በጣም ብዙ ነገር አለ ለምሳሌ በሆልድ አፕ አጫውቶ ኦበሚያንግ ተመስጋኝ አይደለም ከጀርባ ሩጫዎች በማድረግ ሰብሮ በመግባት ሹት ማድረግ ትክክለኛው ሰዓት ላይ ትክክለኛው ቦታ ላይ መገኘት ነው የኦበሚያንግ ትልቁ ኳሊቲ የላካዜት የአርሰናል ፕሬስ ማድረግ ላይ ከፍተኛ አስተዋጽኦ ማበረከት በጣም ዲፕ መጥቶ መጫወት ይሄ እንደ አሰተኛ 9 ቁጥር መጫወት ልንለው እንችላለን በእንደዚህ አይነት መንገድ መጫወት ለማርቲኔሊ ለስሚዝሮ ለሳካ ለኦደጋድ በጣም የሚገርም ነፃነት ፈጥሯል አንዳንድ ጊዜ ላካዜትን ስታዩ ለምሳሌ የላካዜትን ሩጫዎች ስታይ በጫዋታ ከነዚህ ተጫዋቾች ዘግይቶ ነው ሳጥን ውስጥ የሚደርሰው ልክ አንድ ከሳጥን ሳጥን እንደሚሮጥ አማካይ ዘግይቶ ሳጥን ውስጥ ሲደርስ ታያለሽና በሊንክ አፕ አጫዋቱ በጣም የተዋጣለት ነው አሌክዛንደር ላካዜት በዚህ የተነሳ አርሰናል በእያንዳንዱ ዲፓርትመንት ለውጥ አምጥቷል አሁን የትኛው ቦታ ላይ የትኛው ተጫዋች እንደሚሰለፍ ግልጽ ነው ቀደም ፕሮግራማችንን ስናስተዋውቅ ለምሳሌ የሊቨርፑልን ጨዋታ እንደ መለኪያ አይተነው ነበርና ምክንያቱም አርሰናልና ሊቨርፑል ሲጫወቱ ሁሉ ጊዜም በአርሰናልና በሊቨርፑል መካከል የሚደረገው ጨዋታ የሚመስለው ይሄ በዋቂዎችና በህፃናት ወይ ደግሞ በልጆች መካከል የሚደረግ አይነት በጣም ሜዲኮር የሆነ አርሰናል ነበር ምን ነው እንደው ክሎፕ ከመጡ በኋላ አርሰናል አንድ ጊዜ ብቻ ነው መሰለኝ በፕሪሚየር ሊጉ ሊቨርፑልን ያሸነፈው በፕሪሚየር ሊግ ማሸነፍ የቻለው ይሄ በሁለቱ ቡድኖች መካከል ያለው ጋልፍ እንዴት ትልቅ እንደሆነ የሚያሳይ ነው ግን የበቀደሙ የአርሰናልና የሊቨርፑል ጨዋታ በጣም ብዙ ነገሮች ያየንበት ነው ሊቨርፑል አሁንም በኳሊቲ በጣም የላቀ እንደሆነ ግልጽ ነው አላውቅም ዓለም ላይ አሁን እንደ ሊቨርፑል አይነት ያጭ ክምችት ያለው 7 አጥቂ ያለው ጆታን አስወጥቶ ሙሐመድ ሳላህን ከጠባባቂውን ብራስ ነስቶ በአርሰናሉ ጨዋታ ማስገባት የሚችል አይነት ለግዠሪ ያለው ቡድን ስለመኖሩ እርግጠኛ አይደለሁም ባለም እግር ኳስ እንደዚህ አይነት ለግዠሪ ያለው አሁን ባየር ሚኒክ እንደዚህ አይነት ለግዠሪ ያለው ሁሉ ጊዜ ሌቫንዶቭስኪ ሁሉ ጊዜ ሙለር ነው ሪያል ማድሪድ እንደዚህ አይነት ለግዠሪ የለውም ያለ ቤንዜማ እንዴት እንደሆነ አይተናል ኢቭን ፓሪስ ሳን ዣርማ ያለ ኪሊያን ባፔ ምን ማለት እንደሆነ ተመልክተናል የትኛው ቡድን ውስጥ ብትሄጂ እንደዚህ አይነት ለግዠሪ ያለው ቡድን የለም አሁን ዓለማችን ላይ እና ከእንደዚህ አይነት ቡድን ጋር ነው የተጫወቱት የክላስ ልዩነት እንዳለ ግልጽ ነው ግን በመጀመሪያው አጋማሽ የተሻለው ቡድን አርሰናል ነበር በጣም ብዙ ድሎችን ፈጥሯል እና በማካከላቸው ያለው ልዩነት በደንብ የሚያጎላው ለምሳሌ አርሰናል በጣም ጥሩ ሙከራ ሞክሮ ኦደጋርድ ነው አይደል ያን ሙከራ ሞከረው ኦደጋርድ ሞክሮ ቲያጎ የተሳሳተውን ኳስ አርሰናል ሞክሮ አሊሰን ባስደናቂ ሁኔታ አከሸፈበትና ከሶስት ደቂቃዎች በኋላ ግን ተመልሶ ሊቨርፑል ጎል አስቆጠረና ሊቨርፑል እንዴት አይመሬ እንደሆነ እንዴት ስለ እንደሆነ ያየንበት አርሰናል እዛ ሳጥን ውስጥ ተገኝቶ ማረግ ያልቻለውን ነገር ሊቨርፑል ባንጻሩ አድርጎት ሁለት ጎሎች አስቆጥሮ 3 ነጥብ ይዞ ወጣበት አጋጣሚ ነው ግን በጨዋታው አርሰናል ልክ የማንቸስተር ሲቲው ጨዋታ ጥሩ መለኪያ ስለነበረ ምን ያክል እንዳደገ ማሳያ ምን ያክል ርቀት እንደመጣ ማሳያ ነው ስለዚህ እንደ ግብ ጠባቂ እንደ ተከላካይ እንደ አማካይ እንደ አጥቂ ያሉ መሻሻሎች አሉ ባጫውት ደረጃ በጣም ብዙ የተፈጠሩ የተለወጡ ነገሮች አሉ ለምሳሌ አርሰናል ይሄ በፒፒዲኤ 11ኛ ነው ፕሪሚየር ሊግ ውስጥ ግን ሞመንቶችን ጠብቆ ደግሞ ፕሬስ በማድረግ
እዛ አታኪንግ ሰርድ ውስጥ ግን ደግሞ ፕሬስ በማድረግ በማንቸስተር ሲቲና በሊቨርፑል ብቻ ነው የሚበለጠው። እና ከተርኖቨሮች ኳስ ከነጠቀ በኋላ ሙከራ በማድረግ አራተኛው ቡድን ነው አርሰናል ብዙ ሙከራዎች በማድረግ። ስለዚህ ሞመንቶች የሚጠብቅ ፕሬስ ለማድረግ ግን በጣም የተሳካ ፕሬስ ማድረግ የሚችል በወጣት ተጫዋቾቹ እና በአሰልጣኙ መካከል የተፈጠረው ኬሚስትሪ እንዴት እያደገ እንዳለ ከጊዜ ወደ ጊዜ ሜዳ ላይ እያሳየ የመጣ ቡድን ነው። እና በሁሉም ረገድ አርሰናል ተለውጧል። ግን ደግሞ በጣም ብዙ ዋጋ መክፈሎችም ነበሩት። ኦበሚያንግ የወጣበት መንገድ፣ ዊሊያን የወጣበት መንገድ፣ ኮላሲናች፣ ኦዚል እያልን ስንሄድ አንዳንዶቹ ነገሮች ምናልባት ከዚህ በኋላ ላይ ደገሙ ይችሉ ይሆናል፣ ግን በጣም ብዙ ዋጋ የሚያስከፍሉ አይነት ደግሞ ነበሩ። ያው እውነት ነው። መሻሻሎቹ በእርግጥ በቁጥር በደንብ ይገለጻሉ፣ እናያቸዋለን። እንዳልነው የውድድር ዘመኑ ሲጀመር 3 ጨዋታዎችን በተከታታይ ተሸንፎ ነበር። አሁን ደግሞ የመጨረሻ 7 ጨዋታዎችን ብንመለከት በሊቨርፑል ብቻ ነው ሽንፈትን ያስተናገደው። ቁጥሮች የበለጠ እያገዙት ነው የሚገኘው። አሰልጣኞች እንግዲህ ወደ አንድ ቡድን ሲመጡ መሻሻሎችን ከኋላ ይጀምራሉ ወይስ ከፊት ይጀምራሉ የሚለው ጥያቄ ነው። እንደ የርገን ክሎፕ ከፊትም ይጀምራሉ፣ አብዛኞቹ ደግሞ ከኋላ ነው የሚጀምሩት። እና ይሄ ዲፌንሲቭ ፋውንዴሽኑ እንዴት ነበር በአርቴታ በኩል እየተሻሻለ የመጣው የሚለው አንደኛው ጥያቄ ነው። እንዳልከው በፒፒዲኤ ጥሩ እንቅስቃሴ የሚያደርግ ቡድን ሆኖ ተመልክተዷል። ይሄ መለኪያ እንግዲህ ተጋጣሚ የኳስ ቁጥጥር ውስጥ ሲሆን፣ ተከላካይ ደግሞ እንዴት ጫና ማሳደር ይችላል የሚለው አንደኛው መለኪያ ነው። እና አርሰናል በዚህ በኩል እንዴት ተሻሽሏል የሚለው ትልቅ ጥያቄ ነው። እና ሌሎችም በርካታ ነገሮች በቁጥሮች ይገለጻሉ። በአንተ በኩልስ እንዴት ተመለከትከው? እንትኖች አርቴታ ላይ እርግጠኛ ለመሆን ረጅም ጊዜ ነው የወሰደብኝ እኔ። ምክንያቱም ማለት የመጀመሪያው ሲዝን የውድድር ዘመኑ መሀል ላይ ቢሆንም ኃላፊነቱን የተረከበው 8ኛው ሆኖ ነበር የጨረሰው። በእርግጥ መጨረሻ ላይ ኤፍኤ ካፕ አሸንፏል። ባለፈው የውድድር ዘመንም 8ኛው ሆኖ ነው የጨረሰው እና እንዴት እንደሚጫወት ለማወቅ ያስቸግራል። የሆነ አርሰናል እንደዚህ ነው የሚጫወተው፣ የአጫወት መለያው እነሱ እንደሚሉት አይደንቲቲው እንደዚህ ነው ለማለት የሚቸግር ውጤትም ብዙ ማያመጣ እንዳልኩት 8ኛ ሆኖ የጨረሰ ቡድን ስለነበረ ለመቀበል አስቸጋሪ ነበር። እና ደግሞ ምክንያቶች አልነበሩ። አይ 8ኛ ሆኖ አርሰናል ትልቅ ቡድን ነው እና የለመደውም ያጫወት ስታይል አለ ነው በጓርዲዮላ ስር ነው የሰለጠነው። አሁን የአሌክሱ አባባል እኮ በጣም ግልጽ ነው። ለምሳሌ ሲመጣ ራሱ ቬንገርን፣ ፖቼቲኖን፣ ጓርዲዮላ ነው ለምሳሌ ያደረገው። ግን ከሆነ ጊዜ በኋላ ከነዚህ ሰዎች ሳይሆን ከዴቪድ ሞይስ ነው የሆነ ነገር የወሰደው መባል ጀመረ። እንደዛ ያስብል ነበር። ሁኔታዎች አላስገደዱት ሞይዳ ማለት ነው። ልክ ነሽ። አይ የአርሰናል ችግር በአንድ ንጋት የሚፈታ እንዳልሆነ ግልጽ፣ ወይ በአንድ የዝውውር ገበያ የሚፈታ እንዳልሆነ ግልጽ ነበር እኮ። ግን ለሆኑ ወራት ተስፋ ታጭበታለች ቡድኑ እና የሚሻሻል የቡድኑን አንድ ጎን ፈልጎ ለማግኘት ይቸግር ነበር። እና ይሄ ደግሞ በቁጥሮች የሚገለጻል። በአይንሽም በምታየው ነገር ቢያንስ እንደዚህ ነው ለመጫወት እየሞከረ ያለው ማለት አለብን አይደለም? አይገባም ነበር እንዴት ለመጫወት እየሞከረ እንዳለ፣ ግልጽ አልነበረም። ዝውውሮቹንም ሲያደርግ አሁን በዚህ ጊዜ ነው፣ በዚህኛው የውድድር ዘመን መጀመሪያ ነው ቡድኑ ለየ ምን አይነት ዝውውሮች ማድረግ እንደሚፈልግ። እድሜያቸው ከ23 ዓመት በታች የሆኑ ምናምን ምናምን በሚል በቃ ምን አይነት ቡድን ለመስራት እንደሚፈልጉ አየን። ቡድኑን በምን አይነት ተጫዋቾች መስራት እንደሚፈልግም አየን። የሆነ ጊዜ ግን ዊሊያን ይመጣ ነበር ለምሳሌ አይደለም? ወይ ደግሞ ለዳቪድ ሉዊዝ አዲስ ኮንትራት ይሰጠው ነበር፣ ወይ ሴድሪክ ሱዋሬስ አይነት በሳውዝሃምፕተን ጭምር እንደ ዩቲሊቲ ተጫዋች መጥፎ ተጫዋች አይደለም፣ ግን የአምስት ዓመት ኮንትራት ነው የተሰጠው ለሴድሪክ ሱዋሬስ። አሁን ያለበትን ታዩ እና ዝውውሩ መጀመሪያ ሲፈጸም ግን ግራ ያጋባ ነበር። መጀመሪያ የዊሊያን በኋላ ፓብሎ ማሪም መጣ፣ ብዙ ሳይዋጣለት ሄደ። እኒህም አይነት ዝውውሮች ነበሩ እና መጀመሪያ አካባቢ ግራ መጋባት ነበረን። ምንድን ነው ማድረግ የሚፈልገው ይሄ አሰልጣኝ? ግልጽ አልነበረ። አሰልጣኙም ቴክኒካል ዳይሬክተሩ ኤጁም ምን ማድረግ እንደሚፈልጉ ግልጽ አልነበረ እና ለማመን በጣም ያስቸግር ነበረ። በግልጽ የሚታይ መሻሻል አልነበረም። ቢያንስ እስካለፈው ያለፈው አመት የ2013 ጥር ድረስ አርሰናል ልካል ነበር በብዙ ነገሮች። ስለ ወደፊቱም ተስፋ እንዳታረግ ፍንጭም አልነበረም። ለእኔ በአብዛኛው ከዛ ከኤፍ ኤ ካፕ ጉዞ ውጪ በቂ ፍን በተለይ በፕሪሚየር ሊግ በቂ ተስፋ አልነበረውም እላለሁ። ግን በቀደም ስቲቨን ጄራርድ ካስቶን ቪላው ጨዋታ በፊት ለአርሰናል መሻሻል የአርሰናል ቦርድን ማመስገን አለብን። አርቴታን በጣም አስቸጋሪ በነበሩ ጊዜያት ታግሶታል። በትልቅ በዚህ ዘመን
እግር ኳስ ትግስቱ ውስን በሆነችበት በዚህ ጊዜ በትልቅ አርሰናል ደረጃ ባለ ቡድን ውስጥ እነዛን ከባድ ወራት የሚታገስ ሌላ ቡድን አውሮፓ ውስጥ የምታገኙ አይመስለኝም። እንደኔ ሰባት ተከታታይ ጨዋታ ማሸነፍ ሲያቅተው አንድ አሰልጣኝ ምንም ጥያቄ የለውም በቃ ይባረራል። ምንም ጥያቄ የለውም። አርሰናል ማለት ትልቅ አርሰናል ደግሞ ምልህ ግሎባል ለክለቡን ዘመናዊውን አርሰናል ጠፍጥፈው ይሰሩትን ቬንገርን ሳይቀር እንዴት መጨረሻው የመጨረሻዎቹ የጥቂት ወደድ ዘንድ አስቸጋሪ እንደነበር አይተናል። አርቴታ ደግሞ የውለታ ባንክም የለውም። ቬንገር ምናልባት የውለታ ባንክ ነበራቸው። ስቴዲየሙ ሰርተዋል፣ 14 ዋንጫዎች እና 17 ዋንጫዎች አንስተዋል፣ ለቻምፒየንስ ሊግ ፍጻሜ አብቅተውታል፣ ለዩሮፓ ሊግ ፍጻሜ አብቅተውታል፣ ሁለት ጊዜ ለዩሮፓ ሊግ ፍጻሜ፣ አንዴ ለዩኤፋ ካፕ ፍጻሜ አድርሰውታል። የኤፍኤ ካፕ ታሪክ ብዙ ዋንጫ ያሸነፉት እሳቸው ናቸው። እሳቸው ከመምጣታቸው በፊት የነበሩ ሶስት የውድድር ዘመናት ላይ 11ኛ እና 12ኛ ሆኖ ነበር አርሰናል የጨረሰው። ስለዚህ ከዛ ነው ያንን ርቀት ያመጡት። የትሬኒንግ ሜዳል ነበር ማአት የክሬዲት ባንክ ነበራቸው። አዎ ኢንቪንሲብል ቡድን ሰርተዋል፣ እስካሁን ድረስ ያልተደገመ፣ ከዛም በፊት በፕሪሚየር ሊጉ ቢያንስ ያልነበረ። ይሄኛው ምርጡ ሲቲ፣ ይሄኛው ምርጡ ሊቨርፑል፣ ምርጦቹ የአሌክስ ፈርጉሰን ቡድኖች ያላደረጉት ነገር ነው እሱ። አርቴታ እንደ አይነት ክሬዲት አልነበረው። ግን የአርሰናል የአሰልጣኞችን ትሪትመንት በታሪክ ግን ስታዩ ከ1897 ጀምሮ አርሰናል 19 አሰልጣኞች ብቻ ናቸው የነበሩት። ቶተናም ከ2008 ጀምሮ 19 አሰልጣኝ የለው። ተመልከቱ ምን ያህል ለአንድ አሰልጣኝ ረጅም ጊዜ እንደሚሰጥ። 19 ቋሚ አሰልጣኞች ብቻ ናቸው ባለፈው 125 ዓመት አርሰናል የነበረው። ማለት ቬንገር 22 ዓመት ማሰልጠናቸውንም ልብ በሉ እንግዲህ፣ እዚህ ጋር ረጅሙን ጊዜ ወስደዋል እሳቸው። የእሳቸውን ጊዜ ደግሞ ስትቀንሱት ያ ማለት ለእሳቸው ረጅም ጊዜ መስጠቱ እንዳለ ሆኖ እና ትዕግስት የክለቡ ተፈጥሮ ነው ማለት ነው። ብሩስ ሪዮክን በአንድ ዓመት ማሰናበት ምናምን ካልሆነ በስተቀር ለአሰልጣኞች ረጅም ጊዜ የመስጠት ባህል ያለው አይነት ቡድን ነው። እንዲያውም ራሳቸው ቬንገር ሲመጡም ፎሬነር ናቸው፣ የአርሰናል እንግሊዝ አሰልጣኝ መቅጠር በጣም አነጋጋሪ ነበረው። እንዲሁም ከሁሉም የእንግሊዝ ቡድኖች በጣም ትራዲሽናል የእንግሊዝ ቡድን ይባል የነበረው አርሰናል፣ ኃይለኛ የብሪቲሽ የባህል ተጽዕኖ የነበረበት ቡድን ነው። እና አሁን ወደ ታሪኩ ደግሞ ተመልሰሽ ስትሄጂ መታገስ ለካ የክለቡ የቀድሞ መንገድም ነው እንጂ አርቴታን በነዛ አስቸጋሪ ወራት ሌላ የሚታገስ ሊያውም ልምድ የሌለው ከዚህ በፊት ከቀውስ እንዴት እንደሚወጣ ያላሳየ አሰልጣኝ ግን አይታገስም። እና አሁን ፍሬ ማፍራት ጀምሯል። ስቲቨን ጄራርድ አድናቆት የሰጠው በዚህ ነው። እኔ ራሴ ምንድን ነው የሚታገሱ ያሉት ማለት ነው። ማለት አሰልጣኝ እንዲባረር አትፈልግም ምናምን፣ በተለይ ደግሞ ክለብ ውስጥ የተጫወተ የቡድኑ አምበል የነበረ ምናምን ሰው እንዲሳካለት ነው የምትፈልግ። ግን ያንን ተስፋ ማግኘት በተለይ በነዚያ አስቸጋሪ ወራት ያስቸግር ነበር። የማን ማኔጅመንቱን ትጠራጠር ያለሽ ከአንዳንድ ተጫዋቾች ጋር የሚፈጥረውን ችግር። አሁን በውሰት ለፈረንሳይ የተጠሩት ከዊሊያም ሳሊባም ከማቴዮ ገንዶዚም ጋር ችግር ነበረበት። ለዚህ ነው አሁን ሳሊባም ጭምር ቢቻል በማርሴይ ብቆይ ሲል ነበር። አሁን ከትላንት ወደ ቢቻል ግን የኔ ውሳኔ አይደለም ኮንትራት ስላለኝ አርሰናል የኔን እጣ ፈንታ ይወስናል ብሏል። ወጣት ተጫዋቾች ናቸው። አሁን የተጫዋቾቹን ዲሲፕሊን ያለ መሆን ይቀበል ማለት አይደለም፣ ግን የበለጠ ልምድ ያለው አሰልጣኝ ቢሆን በተሻለ ሁኔታ ማኔጅ ያደርገው ነበር። በተሻለ ቅጣትም ካለ በውስጥ እያዝ ነበር፣ የሚዲያ ስፔክታክል አይሆንም ነበር። ስለዚህ ማን ማኔጅመንቱ ላይ ችግር አለ ማለት ነው። አይደንቲቲውን አናቀውም፣ ገና ፎርም ያደረገው አይደንቲቲ የለም ማለት ነው። ዝውውሮች ላይ የነበረው ትራክ ሪከርድ ጥሩ አልነበረም ከዚህኛው ክረምት በፊት እና በሁሉም ነገር እንድትጠራጠሩ የሚያደርጉ ነገሮች ነበሩ። ግን አርሰናሎች እኛ ያላየነው ያዩት የሆነ ነገር አለ ሰውየውን በተመለከተ። ከትግስቱ ጀርባ የሆነ ስሌትም አለ፣ የሆነ ስሌት አለ። ከቅጥሩ በፊትም በዋና አሰልጣኝ ሰርቶ አያውቅም፣ ግን የሚያውቁት ሰው ነው፣ የእነሱ ተጫዋች የነበረ ሰው ነው። ስለዚህ ከጓርዲዮላ ጋር ሰርቷል። የጓርዲዮላ ሲቲ ውስጥ የሚደነቅባቸው ነገሮች ነበሩ። እንዲያውም ሌሮይ ሳኔ ብዙ ሰው ያው ጓርዲዮላ ድንቅ አሰልጣኝ ስለሆነ ስለ ትሬኒንጉ ንገረን ምናምን ይሉኛል አለ። እኔ ስለ አርቴታ ትሬኒንግ ነው የምነግራችሁ እላቸዋለሁ ይላል። እና እዛ ቡድን ውስጥም ያ ድንቅ የሲቲ ቡድን ውስጥም የራሱ ትልቅ አሻራ ነበር። ዝም ብሎ በካርት ብላንሽ አይደለም እንትኑን ያገኙ አሰልጣኝነቱን ያገኙ። ግን የሚገርም አይነት ትዕግስት ነው እሱን መጀመሪያ በትልቅ ቡድን ውስጥ ያልተለመደ ስለሆነ እኔም ራሴ በግሌ ብዙ ጥርጣሬ ውስጥ ስለነበሩ አርቴታን በተመ አሁንም ድንገት ተቀርፈዋል ማለት አይደለም። አሁንም ጥያቄዎች አሉን፣ አንዳንድ ጥያቄዎች። አዎ ግን ከዝውውሩ ጀምሮ ግን የተዋጣለት ጊዜ ነበር። ቅድም አዩ ባነሳቸው ሞመንቶች ምላ ሁሉም ሰው አርቴታን ስናነሳ በተለይ ከጓርዲዮላ ጋር የጓርዲዮላ ደቀ መዝሙር ስለሆነ እሱም
ግሎዊንግሊ ስለ አርቴታ ስለ ፔፕ ብዙ ስለሚያወራ እንደ ተጫዋችም ሪፈረንሱ ፔፕ ነበር። ያው ማራዶና ብሏል ባለፈው በልጅነቴ ማራዶና ነበር ወደው ከዛ ዴንማርክ የተጫዋች ላውድሩፕን ብዙዎቹ የባርሴሎና ተጫዋቾች ላውድሩፕ ይላሉ ከዛ ፔፕን ይላል እና ለነገሩ 60ዎቹ የፔሌ 70ዎቹ የክሩስ 80ዎቹ የማራዶና ከዛ በኋላ ግን 90ዎቹ ውስጥ የነበረው ላውድሩፕ ነው ይላሉ። በጣም የተለየ ተጫዋች ነበር። በጣም 90ዎቹ ውስጥ ግን እነዚህ ዳንም ምናምን ነበር ስለማድነቅ መተጠቀምበት መንገድ እንደሆነ ይገባኛል። እና አንደኛው ስልቁ ጥያቄ አንድ አይነት አሰልጣኞች ናቸው ወይ የሚለው ነው። ጓርዲዮላና አርቴታ አንድ አይነት ናቸው ወይ ግን ልዩነቶች አንድ አይነት ነገሮች አሏቸው በማለት እግር ኳስን በሚረዱበት ጥቅል ሐሳብ አንድ አይነትነት አላቸው ፍጹም አንድነት ግን የላቸውም። የሆነ አርቴታ ራሱ የሚጨማምራቸው ከእንግሊዝ እግር ኳስ ኢንፍሉዌንስድ ስለሆነ ይሆን አላቅም ግን ከጥቂት ጊዜ በፊት ጀምስ ማክኒኮለስ የሚባል ለዚህ አትሌቲክ የሚጽፍ የገነር ብሎግ የሚባል የራሱ ገጽ የነበረው በፊት ምን ይላል ብዙም የሚመሳሰሉ ነገሮች አሏቸው ግብ ጠባቂዎችን ለመጠቀም የሚፈልጉበት መንገድ ፖዚሽን ቡድን ለማድረግ ይፈልጋሉ እንደዚህ ለማድረግ ይፈልጋሉ ይልና ፕሬስ ማድረግ ይፈልጋሉ ምናምን አማካዮቻቸውን ተመልክቱ ያስፈርሟቸውን አማካዮች ጓርዲዮላ እስካሁን ድረስ የቶማስ ፓርቲ አይነት አማካይ አልነበረው ማለት ፈርናንዲኞ ልንል እንችላለን ግን በዝውውር አምጥቶ አያውቅም እንዲህ አይነት ባርሴሎና ውስጥ ቡስኬትስ ነበረው ባየርን ውስጥ ሌላ አይነት አማካይ የነበረው ሲቲ ውስጥም አሁን ሮድሪን ነው የሚጠቀመው ቶማስ ፓርቴ ይሄ አይነተኛ 6 ቁጥር ዲስትሮየር አይነት ነው ኳስም መጫወት ይችላል ግን እንደ ሮድሪ አይነት አማካይ አይደለም እና ጓርዲዮላም ራሱን ፕራግማቲክ አሰልጣኝ ነው ከሁኔታዎች ጋር ለመዋሃድ መሞከር አይነት አሰልጣኝ ነው ብላችሁ ፒውሪስት አትበሉኝ ምን ቲኪታካ ምናን አትበሉኝ እኔም ፕራግማቲክ ነኝ ሁኔታዎችን ላመዳለሁ ሊጎችን ላመዳለሁ ተጫዋቾችን ላዋሃዳለሁ ይላል አርቴታ ደግሞ የበለጠ የእንግሊዝ እግር ኳስ የሚያስፈልጉት ኤሌመንቶች አሉ ብሎ የሚያስባቸው የሆኑ ግብአቶች አሉ። አንደኛው ተጫዋቾች ላይ የሚታይ ነው። አሁን እንዲያውም ቶማስ ፓርቴን እና ሮድሪን ብታነጻጽር ሁለቱም አትሌቲኮ ማድሪድ ውስጥ የነበሩ ናቸውና ቶማስ ፓርቴ የበለጠ ምንድነው ተፈጥሯዊ ተከላካይ ነው ይሏል ማክኒኮለስ። እና ቁጥሮች አሉ። ለምሳሌ ሮድሪ በመጨረሻው ሲዝኑ አትሌቲኮ ማድሪድ ውስጥ በአማካይ 56.7 ኳሶች ያቀብል ነበር። የኳስ የማቀበል ስኬቱም 91.1 በመቶ ነበር። የቶማስ ፓርቴ ደግሞ 46.8 47 ፓስ ነው በጨዋታ የሚያደርገው በተስናጠጋጋው ከሮድሪ አንሳል ወደ 10 ፓስ ገደማ አንሳል። የኳስ የማቀበል ስኬቱ 83.4 ነው። ያኛው 91 ያኛው አይነተኛ የጓርዲዮላ አይነት ነው። ይሄኛው ግን ኦኬ ጓርዲዮላ መምህሩ ነው ግን አዳፕት የሚያደርጋቸው ደግሞ የፕሪሚየር ሊጉ ባህሪያት አሉ። የበለጠ ዲስትሮየር ያስፈልገዋል ይሄ ቡድን ብሎ ያምን ነበር። እና አንድ ማደንቅበት ምክንያት አርቴታን አሁን እንዳደንቅ ያደረገ ነገር ሙሉ ለሙሉ ኮንሱምድ ሆኖ በጓርዲዮላ መንገድ ብቻ ነው የሚጫወተው ብሎ በዛ እንደተጠመቀ በዛ ቅባት እንደተቀባ ሰው አይደለም የሚጫወተው። የራሱን ትዊኮች ያደርጋል። ፕሬስ የሚያደርጉበት መንገድ ቀደም አዩ እንዳልከው የፒፒዲኤው አነስተኛ የሚባል 11ኛ ነው ቀደም እንዳልከው የተጋጣሚ ቡድን አንቺ ኳስ ከመቀማተሽ በፊት ምን ያህል ፓስ ይቀባበላል በሚል የሚለካ በደንብ ፕሬስ የሚያደርግ ቡድን ባህሪ አይመስልም። የፕሬሲንግ ቡድን አይደለም ማለት ግን አይደለም ለክ ነው አው እንዳልከው ሞመንቶች አሉ እንትኖቹን ይመርጣል አጋጣሚ ምክንያቱም አሁን ቀደም እንዳልከው በፈጠራቸው ፕሬሸሮች ይሄ በተማ አታኪንግ ሳይድ ላይ የተጋጣሚ ቡድን ልክ ከኋላ ኳስ ሊጀምር ሲል በፈጠራቸው ፕሬሸሮች የሚበለጠው በሲቲ እና በሊቨርፑል ብቻ። ስለዚህ አሁን ሞመንቶች አሉት ማለት ነው ፕሬስ የሚያረጋባቸው ሞመንቶች ወይ ደግሞ ፕሬስ እንዲያረግ እንትን ትሪገር የሚያረጉት የሆኑ ነገሮች አሉት ማለት ነው። ግን ምን ይነግራል ፕሮፐር ፕሬሲንግ ቡድን ግን እንዳልሆነ ይነግራል። አሁን በሲቲ መንገድ በሊቨርፑል ቡድን መንገድ የፕሬሲንግ ቡድን እንዳልሆነ ምክንያቱም ፕሬሲንግ እግር ኳስ ከተጀመረ ጊዜ ጀምሮ የነበረ ነው። የተጋጣሚ ቡድን ኳስ ይዛል ዩ ክሎዝ ሂም ዳውን አረለ ተጠጋዋል ተጠጋው ብራን ለለ ሰፈር ውስጥ ለስትጫው ፕሬስ አደርጋለ ማለት ስትራክቸሩ እንዴት ነው ያኛው ቡድን እንዴት ነው ፕሬስ የሚያደርገው አንደኛው ቴሪቶሪ ላይ የበለጠ ይጨነቃል አንደኛው ጊዜው ላይ የበለጠ ይጨነቃል አንደኛው እንደዚህ ያረጋል ዲቴይሎች አሉት። ግን የሲቲን ያህል የፕሬሲንግ ቡድን አይደለም። ለምሳሌ ጓርዲዮላ የፕሬሲንግ ቡድን ነውና እኔም ፕሬስ ላደርግ ብሎ ተጫዋቾቹ መሸከም የማይችሉትን ነገር አልጫነባቸውም። እና በአንድ በኩል ያቺን ባላንስ መፈለጉ በአይዶሉ በጓርዲዮላና በሚያደንቀው በጓርዲዮላና እሱ ደግሞ መሆን አለበት ብሎ በሚያስመው መሃል ፋይን ላይን አግኝቷል መሃል ላይ እሱን በጣም ማድነቅ ያስፈልጋል። ግብ ጠባቂዎቹን ለመጠቀም የሚሞክርበት መንገድ
ጓርዲዮላ የሚጠቀምበት አንድ አይነት መንገድ አይደለም። ቀደም አዩ እንዳለው ሴንትራል የበለጠ ያጠቃል። ባለፈው አመት አንድ በጣም አንኖ ያደርገን የነበረው ነገር ከአርሰናል ፐርስፔክቲቭ የቡድን ዋናው ፈጣሪ ኬረን ቲየርኒ ነበር። ፉልባኮች አድቫንስድ ይሆኑ ምንም ችግር የለው። ፉልባኮች እንዲያውም በቅርብ ጊዜ እግር ኳስ ብዙ ለውጦች የሉትም ይባላል። ባለፈው 20 አመት ትልቁ አብዮት የተፈጠረው ባለፈው 10 አመት በተለይ የፉልባኮችን የመስመር ተከላካዮችን መጠቀም በተመለከተ ነው። ኳስ የማይችሉ ተጫዋቾች አይደሉም ፉልባኮች፣ ዋና ሰዎች ናቸው። በሊቨርፑል ብታይ፣ ሲቲ ብታይ፣ ቼልሲ ቻምፒየንስ ሊግ ሲወስድ ብታይ፣ ለወትሮ ፉልባኮች ወይ ዊንግ ባኮች የማይወስዱትን አይነት ሮል ነው እየወሰዱ ያሉት። በደንብ ኢቮልቭድ የሆነ ቦታ ነው። ግን ዋናው የቡድኑ ፈጣሪ ግን መሆን የለበትም ፉልባክ ምንም ቢሆን። ዋናው የቡድኑ ፈጣሪ የነበረው ቲየርኒ ነው። ስለዚህ አርሰናል ማጥቃት ወደ ግራ በጣም የተለጠጠ ነበር። አሁን ግን ለኔ ማጂክ ሞመንት ምለው የኤሚል ስሚዝ ሮው መምጣት ነው። አሁን ኤሚል ስሚዝ ሮው ያኔ ሲመጣ ቶፕ 10 ቁጥር ነው ምናምን የሚለው ክርክር ይቀርና ቢትዊን ዘ ላይንስ ግን ሰው ያስፈልገው ነበር። ያንን ቅርጽ የሚሰጥ እነዛን ትሪያንግሎች ለመስራት የሚያገለግል ተጫዋች ያስፈልገው ነበር። አልነበረውም ጭራሽ። ወርክሆሊክስ ነበሩት፣ ግን ጄኒውን ስፔሶችን መረዳት የሚችል ተጫዋች አልነበረም። አሁን ሁለት አሉ። ማርቲን ኦደጋርድ አለ፣ ኤሚል ስሚዝ ሮው አለ። ቅድም አዩ እንዳልከው ደግሞ የግራኒት ዣካም ሮል አርሰናል ውስጥ ከመጣ ጀምሮ ከነበረው የተለየ ነው። የኦደጋርድ አይነት ቴክኒካል ኤክስለንስ የለውም፣ ግን በጣም ጥሩ ፓሰር ነው እንደምታውቁት። ከኬቨን ደብሮይነ ጋር ያነጻጽሯል። አሁን አስቀድመን እንዳልከው ቶማስ ፓርቲን እንዳነጻጸረው ሁሉ ዴቪድ ሲልቫንም እንደዚሁ ከማርቲን ኦደጋርድ ጋር፣ አሁን ደግሞ ደብሮይነን ከዣካ ጋር በእርግጥ የሚመሳሰሉ ተጫዋቾችን ባይሆኑ ግን ደግሞ እንዴት እየተጠቀመበት ነው የሚለውን ነገር በደንብ የሚያሳይ ነው። እና እነዚህ ነገሮች በደንብ ቡድኑን አሻሽለውታል እና ማድነቅ አለብን። አሁን የተሻለ ግን ጨዋታዎች አሁን በቅርብ ሳምንታት ቅድም ሰላም እንዳልሽው ተከታታይ ጨዋታዎችን አሸንፏል እና እሱን በተመለከተ እኔ ያለኝ እንትን አርሰናል ጊዜ አግኝቷል፣ ዘንድሮ በጨዋታዎች መሀል ጊዜ አግኝቷል። የአውሮፓ ውድድሮች ላይ የተፎካከረ አይደለም። በኤፍኤ ካፕ በሶስተኛው ዙር ወይም ለፕሪሚየር ሊግ ቡድኖች በመጀመሪያው ዙር ነው በኖቲንገም ፎረስት ተሸንፎ የወጣው። ስለዚህ ጊዜ ነበረው በየጨዋታዎች ላይ ኮች ለማድረግ። የአርቴታ ትልቁ ችሎታ ደግሞ የሰው ኢንዲቪጁዋል ኮቺንግ ነው። ሲቲ ውስጥ ትልቁ ችሎታ የነበረው ጓርዲዮላ ትልቁን ፒክቸር ትልቁን መዋቅር የሚሰራ ሰው ኢንዲቪጁዋል የሆኑትን ፒስስ የሚገጣጥመው ደግሞ አርቴታ ነው ይባል ነበር። አሁን ለዛ ጊዜ አግኝቷል። ምክንያቱም አሁን ያለፉት ከሊቨርፑል በፊት የነበሩት 5 ጨዋታዎችን በተርታ ሲያሸንፍ በዛ ሳምንት ያደረጋቸው ብቸኛ ጨዋታዎች እነዚያ ያሸነፋቸው ጨዋታዎች ናቸው። ሲቲ ስለ ቻምፒየንስ ሊግ፣ ሊቨርፑል ስለ ቻምፒየንስ ሊግ፣ ማንቸስተር ዩናይትድ ስለ ቻምፒየንስ ሊግ፣ ስለ ኤፍ ኤ ካፕ ወይ ስለ ሌላ ውድድር በሚጨነቅ ጊዜ አርሰናል ትኩረቱ እነዛ ውድድሮች ላይ ብቻ ነበር እና ከሊቨርፑል ጨዋታ በፊትም ከገጠማቸው ከመስከረም ከማን ነው ከታህሳስ አጋማሽ ወዲህ ገጥሞ ካሸነፋቸው 6 ቡድኖች 5ቱ ጨዋታውን ባደረጉበት ጊዜ ከ14ኛ ደረጃ በታች ያሉ ቡድኖችን የገጠሙ። አሁን ቀጣዮቹ ጊዜያቶች ከሊቨርፑል ጨዋታ ጀምሮ ከባባር ጨዋታዎች መምጣት ጀምረዋል። ከማንቸስተር ዩናይትድና ከዌስትሃም ጋር አሁን የሚጀመረው አዲሱ ወር ከማብቃቱ በፊት በሚያዝያ ይጫወታል። ከቼልሲና ከቶተናም ጋር ከሜዳ ውጭ ይጫወ ያን ያህል ምን ያህል ርቀት መጡ የሚለውን ለመለካት እድል ይሰጠናል። መሻሻላቸው ግን የሚታበል አይደለም። በጣም የሚያስደንቁ አንዳንድ ነገሮች አሉ። ለምሳሌ አሁን ስለ ፕሬሽር ስለ ፕሬሲንግ ስናወራ መቼም አሁን ስለ ጓርዲዮላ ቡድኖች የምናወራው ነገር አለ። አሁን አርቴታ ሞመንቶች ይመርጣል ስንል ነበር እና እነዚህ ሞመንቶች ደግሞ የሚመርጠው ያው ጓርዲዮላ ሁል ጊዜም ፕሬስ የምናደርገው በማጥቃት እንቅስቃሴ ወቅት የሚበላሽ የቡድን ቅርጽ ስላለ ኦርጋናይዝድ መሆን አለብን፣ ይሄ ዲፌንሲቭ ሼፓችን ተዘበራርቆ ጎል እንዳይቆጠርብን ኮንሲድ እንዳናደርግ በቶሎ መደራጀት አለብን፣ ለዛ ነው ቶሎ ኳስ መንጠቅ ያለብን ብሎ ነው የሚያስበው። ክሎፕ ደግሞ አደገኛ ቦታዎች ላይ ኳስ መንጠቅ የጎል አንደኛው አማራጭ ነው፣ ከየትኛውም ፕሌሜከር ይሻላል ብሎ ነው የሚያስቡት። አሁን ይህንን ለማድረግ ግን አንደኛ በደንብ ትሬንድ መደረግ አለብሽ። ሁለተኛ ነገር ደግሞ ለዚህ የሚያስፈልጉ ተጫዋቾች ያስፈልጉሻል፣ ምንም ጥርጥር የለውም። ይሄ በሂደት የሚመጣ ነገር ስለሆነ በአንድ ጊዜ ነገሩን ለማድረግ መሞከር ሲዩሳይድ ነው። እና አርቴታ አሁን ሞመንቶች አሉት ወይ ደግሞ ፕሬስ ለማድረግ ያንን ፕሬሲንጉን ትሪገር የሚያደርጉት ነገሮች አሉት ስንል የቡድኑን ቅርጽ ካለማበላሸት አንጻር ነገሮችን በደንብ እያየ እንደሆነ የሚያሳይ ግን አንድ ቁጥር አለ። ለምሳሌ የአርሰናል ተጫዋቾች ኮሌክቲቭሊ በፕሪሚየር ሊጉ በጣም ትንሽ ድሪብል የተደረጉት የአርሰናል ተጫዋቾች ናቸው። 192 ጊዜ ድሪብል ተደረገዋል እንደ ቡድን። ይሄ በፕሪሚየር ሊጉ በጣም ትንሹ ነው። ስለዚህ አርሰናል በጣም ኮምፓክት ይሄ በመከላከል ወቅት ያለው ሼፕ በጣም ኮምፓክት መሆኑን ያሳያል። ሌላኛው ለምሳሌ እንደ ቡድን አርሰናል 11ኛው ቡድን ነው ወይ ደግሞ በደረጃ ራንኪንጉ 11ኛው ነው ፕሬስ ያረግ ስንል ነበር። ግን ይሄ በፕሬሲንግ ዲዩሬሽን ደግሞ አርሰናል በፕሪሚየር ሊጉ አንደኛው ነው በ6.6 ሰከንድ። ይሄ በአማካይ
በጣም ፕሮሎንግ ይሄ ረጅም ለሆነ ጊዜ ፕሬስ ያረጋል ማለት ነው። ልክ ዋንስ ፕሬስ ሲያረግ ያረጋል ማለት ነው። ሌላኛው ይሄ እንደ ቲም ኮሌክቲቭሊ ፕሬስ በማድረግ ደግሞ የሚበለጠው በሲቲ እና በሊቨርፑል ብቻ ነው። እያንዳንዱ የሜዳ ክፍል ያለ ተጫዋች ፕሬስ ያደርግ ማለት ነው። እና ቡድኑ ኢነርጂ ኮንሰርቭ አድርጎ የሆነኛው ቦታ ላይ እንዴት ፕሬስ ማድረግ እንዳለበት ያውቃል። ይሄ ምን ያክል ልምምድ ሜዳ ላይ እየተሰራበት እንዳለ የሚያሳይ ነው። ሌላው ስለ ለውጦች ካነሳን ለምሳሌ አርሰናል እንደ ቡድን ከኦበሚያንግ መውጣትስ በኋላ ያለው ነገር እንዴት ነው ብለን ስቲ ከኦበሚያንግ መውጣት በኋላ አርሰናል በጣም ብዙ ነገሮች ተለውጧል። ለምሳሌ ብዙ ጎሎች አስቆጥሯል፣ ብዙ እድሎች ፈጥሯል፣ ብዙ ሹት አድርጓል፣ ብዙ ኳስ የሚቆጣጠር አይነት ቡድን ሆኗል ከኦበሚያንግ በኋላ ያለው አርሰናል ማለት ነው። እና ኦበሚያንግ ያው በጣም ጥሩ ጅምር ነው የጀመረው። መጥፎ ተጫዋች አይደለም፣ የሆነ ነገር ተፈጥሮ እንደነበረ ግልጽ ነው። እና ከኦበሚያንግ ከአርሰናል ስብስብ ውጭ መሆን በኋላ በፕሪሚየር ሊጉ ከአርሰናል በላይ ብዙ ነጥብ የወሰዱት ቡድኖች ሲቲ እና ሊቨርፑል ብቻ ናቸው። ሌላኛው ቅድም ስለ ላካዜት ስንል የነበረው ነገር አለ። ከኦበሚያንግ መውጣት በኋላ በጣም ብዙ ጨዋታዎች አድርጓል። እና ከኦበሚያንግ መውጣት በፊት ከ15 የሊግ ጨዋታዎች በአምስቱ ብቻ ነው ቋሚ ሆኖ የጀመረው። ከዛ በኋላ ኦልሞስት ሁሉንም ጨዋታዎች አድርጓል። እና ምን ያክል ለአርሰናል አጨዋወት ወሳኝ እንደሆነ ትረጃለች። ብዙ ኳሶች አሲስት እያደረገ ነው። የበቀደሙ የሊቨርፑል ጨዋታ ላይ ያኔ ሊቨርፑል የተከላካይ መስመር እንዴት ሲረብሽ እንደነበር አይተሻል። ማርቲኔሊ ለቲኤኤ እንዴት ፈተና ሲሰጠው እንደነበረ፣ ቶማስ ፓርቲ አማካይ ክፍሉን እንዴት ፓትሮል እንዳደረገው በደንብ ታያለች። የዚህ የኦደጋርድ ና የሳካ ኮምቢኔሽን አብዝቶ የሚነሳ ነው። የሻካን የሁለቱን የኦደጋርድ ና የሳካን አንድ ሁሌ የሚባል አባባል ጥሩ ተጫዋቾች አብሮ መጫወት ይችላሉ ይባላል። አንዳንድ እንደዛ ይባላል። አሁን የሳካ ና የኦደጋርድን ኢንትረስቲንግ የሚያደርገው አሁን አንድ ቅድም ስናነሳ የነበረው ስታቲስቲካል አናሊሲስ ላይ አርሰናል ጠባብ ቡድን ነው አይደለም፣ በጣም ናሮ ነው ይላሉ። እንዲህ አጥብቦ ነው የሚጫወተው እና ተጫዋቾች ተመሳሳይ ቴሪቶሪ ሲጋሩ ልናይ እንችላለን። አሁን ኦደጋርድ እና ሳካ የኢንሳይድ ፎርዋርድ አይነት አማካይ ና ኢንሳይድ ፎርዋርድ ናቸው፣ ግን ተመሳሳይ ቴሪቶሪ ላይ ይገኛሉ። ሁለቱ ቦታ ስዊች የሚያደርጉበት መንገድ የሚገርም ነው። ለተጋጣሚ ቡድን እንደውም ተገማች እንዳይሆን አድርጓቸዋል። እና የበለጠ እያንዳንዱ የሜዳ ዲፓርትመንት ላይ ያለው ለውጥ በጣም አስደናቂ ነው። ቅድም አሌክሶ ሲለው ከነበረው ነገር ጋር ለምሳሌ በጣም ኮሸስ አፕሮች ይከተል ነበረ። በሁለት የተከላካይ አማካይ በአንድ ስምንት ቁጥር ለመጫወት ይሞክር ነበር። አሁን ግን በሂደት ፓርቴይ በጣም ጥልቅ ወይ ደግሞ የተከላካይ አማካይ ሆኖ የሚጫወተው በሁለት ስምንት ቁጥሮች፣ በግራ በኩል ዣካ፣ በቀኝ በኩል ደግሞ ኦደጋርድ። ያው የኦደጋርድ አይነት ባህሪ ባይኖረውም ግራኒት ዣካ ማለት ነው። እና ቅድም ስለ እንደነበረው አንድ ራሱን የቻለ ፕሮግራም እንሰራለት አለ። ለምሳሌ ዣካ አሁን ዣካ ቅድም ልክ ስለ ቴርኒ ሲያወራ እንደነበረው ብቸኛው የአርሰናል የመውጫወት ላይ ቴርኒ ነበር። አሁን ቴርኒ በጣም ኦርቶዶክስ ፉልባክ ሆኖ ብዙ የማይንቀሳቀስ አምና ቴርኒ ትቶት የሚሄደውን ቦታ የሚሸፍነው ዣካ ወደ ግራ ድሪፍት እያደረገ ነበር፣ ወይ ደግሞ ቴርኒ ሲጎዳ ሌፍት ባክ ሁሉ ሆኖ ተጫውቷል። አሁን ግን ያንን ኮሪደር ለብቻው የሚሸፍን ማርቲኔል የሚባል ተጫዋች አለ። ስለዚህ ዣካ ወደፊት ተጠግቶ ይጫወታል። ቴርኒ ሞር ኦፍ ኦርቶዶክስ ነው አሁን። ስለዚህ የግራ መስመሩ ብዙ አይጠቃም ማለት ነው። የቀኝ መስመሩ ደግሞ በጣም ብዙ ክሬት ያደርጋል። መሀል ለመሀል ይሄ ቡድን እየፈጠረ ነው። ስለዚህ ዣካ ከኋላ አሁን ሆኖ ዲፕ ሲከላከል ያው በታክል የሚታወቅ አይነት አይደለም። የሚሰራቸው ስህተቶች አሁን ጠፍተዋል። ስለዚህ ታክሎች አብዝቶ አይወርድም ማለት ነው። ኢቨን አደገኛ ስህተቶች ይሰራል። አሁን አደገኛ ስህተቶች የሚሰራበት ቦታ አይደለም ያለው። አንዳንድ ጊዜ እንደውም ከአርሰናል አጥቂዎች ሁሉ ሳጥን ውስጥ ቀድሞ የሚገኘው ተጫዋች እየሆነ መጥቷል ግራኒት ዣካ። እና በደንብ ትዊክ መደረጉን ታያለሽ። ከጊዜ ጋር አርሰናል በደንብ ነገሮችን እየለወጠ መጥቷል። የሳካ ማርቲኔሊ እና ስሚዝሮም ነገር እንደዚሁ ከወደ ጋርድ ጋር አስገራሚ ነው። እና ከኢንዲቪጁዋል የኮችንግ ችሎታውን የሚያሳይ ልጁ አሁን አርሰናል ከአንድ እስከ 20 በዚህ ሲዝን በአቬሬጅ ወጣት ተጫዋቾች ለምሳሌ 24 ዓመት ነው የዛሬ አርሰናል አቬሬጅ ስታርቲንግ ላይን አፕ ይባላል አይደል? ከአንድ እስከ 20 አርሰናል ከአንድ እስከ 20 አርቴታ ነው ፒክ ያደረገውና ወጣት ተጫዋቾች እኔ እንደው የምፈራው በርናውትን ነው። አሁን የቡካዮ ሳካ ልክ እንደ ዊልሸር ማለት በየጨዋታው አለ እና የሆነ ሰዓት ላይ በርናውት ይሄ መጎዳትን እንዳይመጣ ፈራሉ። ሮቴት ማለት ሲያረጋግጥ ምናምን በፔፔ ቀይረዋል ምናምን አልፎ አልፎ እንጂ ብዙ ጨዋታ ይጫወታል። ግን እንዴት እነዚህ ተጫዋቾች እድገት ላይ ራሱ ኮቹ አሰልጣኙ እንዴት እንደሰራ አሁን ልክ ሲዝኑ ሲጀመር ማርቲኔሊ ቋሚ ተሰላፊ አልነበረም። ለቦታው በጣም ትዕግስት ማድረግ ነበረበት። ከዛ ደግሞ ትንሽ ቆይቶ ስሚዝሮ በህመም በጉዳትም በምናምን ምክንያት የሆነ ጊዜ ወደ ጋር ተጠባባቂ ወንበር ላይ ነበር። ከመካከላቸው ተጠባባቂ ወንበር ላይ ያልወረደው ብቸኛው ተጫዋች ሳካ ነው።
ስለዚህ ሆነ ሞመንተም ጭምር ነበራቸው ስለዚህ ፉክክር መፍጠር ይችላል ለካሁን የቲየርኒን ጉዳይ ስታነሳ ለታቫሬስ ቦታውን ሰጥቶት ነበር አሁን ግን ቲየርኒ ድኖ ሁሉ ታቫሬስ ነበር የሚሰለፈው ግን አሁን ቲየርኒ የቡድኑ ቀጣይ አንበል ነው ሁሉ መባል እንዲጀምር አድርጓልና ለክ ይሄ ጓርዲዮላ ኤሌመንቶች ከሆነ ጨለማ ውስጥ መጥቶ ፐርፎርም ማድረግ እንደሚቻል አሁን የሚቡድ ነው አንዳካል ኢቭን ፔፒ አሁን ኮንትሪቢዩት የሚያደርገውን ኮንትሪቢዩሽን ትንንሽ ደቂቃዎችም ቢሆን በጣም የተሻለ ነው ይሉታልና በተለይ ካፍሪካ ዋንጫ በኋላ ለፈረንሳይም በቀደም ፈረንሳይ ላይ ጎል አስቆጥሯል ራሱ አርቴታም ካፍሪካ ዋንጫ ሲመለስ ሌላ ተጫዋች ሆኖ ነው የመጣው ሲል ነበር ሌላ አንድ ግን መርሳት የሌለብን ነጥብ የአርሰናል ቀጥተኝነት ነው አሁን ቀደም ቡድኖቹ የአርቴታና የጓርዲዮላ ቡድኖች የፖዚሽን ባህሪ ኳስ ይዞ ያላቸው ባህሪ ምንድነው ተብሎ ይጠየቃል አይደል አሁን እኛ እንዲያውም በነጽጽር ጓርዲዮላ በጣም ዳይሬክት ሆኗል ከባርሴሎና ቀናቱ ጋር ስናወዳደረው እንላለን ነድ አሁን እንደውም በደንብ ራሱ ጀርመንም ራሱ አስተሳሰቡ ላይ ለውጣ አምጥቷል የጀርመን እግር ኳስ በቀደም ስናነሳው ነበር እና አሁን ከአርሰናል ጋር ስታነጻጽር ግን አሁንም ብዙ ኳስ ይዞ የሚያርፍ ሪሳይክል የሚያደርግ አይነት ቡድን ነው ሲቲ የአርቴታ ቡድን ግን በጣም ቨርቲካል ቀጥተኛ ነው ለዚህ የበረኛው ሮል በጣም ወሳኝ የራምስዴል ዝውውር የቤን ዋይት ዝውውር የቶሚያሱ ዝውውር የኦደጋርድ ዝውውር ኢቭን የኑኖ ታቫሪ ዝውውር ለሁለት ለተጠባባቂ ፉልባክነት ማለት ነው ሁሉም አሪፍ ናቸው ሳምቢ ሎኮንጋ ሎኮንጋም 6 ቁጥር ነው አይነተኛ አ 6 ቁጥር ነው እነዚህ ሁሉ ዝውውሮች አሪፍ ናቸው እና በተለይ የእንትና ኳስ የራምስዴል መምጣት ከሜዳ ላይ ካለው ሊጫወት ከሚሞክርበት ወጪ ከደጋፊዎቹ ጋር የፈጠረው ኬሚስትሪ ራሱ የሆነ ክሬዚ ነገር ነው የሆነ እንደዛ አይነት ነገር አለው ግን እንደዚህ ድሪል ሲያደርግ ኳስ አይታችሁ መሬት ላይ ለጠፈው የሚመታው ኳስ አለ መሃል ለመሃል መሬት ታኮ ነው የሚሄደው አንዳንዴ ኤደርሰን ጋር ምን አይነት አይነት እና ቶሎ ነው የሚጀምረው ለፈጣን መልሶ ማጥቃት አርሰናል በጣም ጥሩ የመልሶ ማጥቃትን ቡድን ነውና ብዙ የተሻሻለው ነገር አሁን ወሳኙ ትልቁ ጥያቄ የአርሰናል አጥቂ ማን ይሆናል የሚለው ኦባሚያን ጎትቷል ላካዜት ኮንትራክቱ ያበቃል በዚህ አመት ስለዚህ አርሰናል ትልቅ አጥቂ ማምጣት አለበት እና ቀጣዩ ትልቁ ጥያቄ አርሰናልን ከዚህም የበለጠ የተሟላ ለማድረግ አጥቂ ማምጣት ነው ከዛ ደግሞ በሳምንት 3 2 ጨዋታ በሚጫወትበት ጊዜ እንዴት ይሆናል ሌላ ጥያቄ ነው የሚከተለው የኤረን ራምስዴል ግን ቀላል አይደለም እኮ 13 ክሊን ሺት ነው የተጠበቁት አይደለ አርሰናል በዚህ የውድድር አመትና በጣም ትልቅ ዝውውር ተደርጎ የመጣ ተጫዋች ነው ከኮርና ደግሞ ምንም ጎል እንዳልተቆጠረበት ትላንትና ያነሳ ነበር በጣም ሰፊ የተሻሻሉ በርካታ ነገሮች አሉና እርሱ ማርቴታም የሚከተለው የተለያየ አፕሮች አለ ትራያልን ኤረር ተጫዋች ስህተት እየሰሩም ቢሆን እንደሚማሩ የሚያደርጉባቸው አንደኛው ታቫሬስ ነበርና በጣም ብዙ መሻሻሎች አሉ። በእግር ኳሱ ቀደማዩ ያለው የጣሊያን ብሔራዊ ቡድን ከዓለም ዋንጫ ውጪ መቅረት ነበር ትልቁ ዜና የነበረው እና በሰሜን አውሮፓት ያነሳን ነበር ካዩ ጋር አራቱ የጣሊያን በአውሮፓ ዋንጫ ላይ ነበሩ የመጀመሪያ ተመረጭ ተከላካዮች አይኖሩም ብለን ነበር ግን ሰሜን ሜቄዶኒያን በአብዛኛው አጥቅቶ ስለሆነ የሚጫወተው የአራቱ ተከላካዮች አለመኖር እና ደግሞ ጣሊያን ትልቅ የእግር ኳስ ሀገር ስለሆነ የወቅቱ የአውሮፓ ሻምፒዮን ስለሆነ በዚህ መንገድ ቢያንስ በወረቀት ደረጃ እና ባላት የእግር ኳስ ታሪክ ጣሊያንን ሊያውም ጣሊያን ላይ ፓሌርሞ ላይ ትፈትናለች ሚል ግምት አልነበረም እና አስገራሚ ድራ ሁሉም ሰው ይጠብቅ የነበረው በቃ ሊዝበን ላይ ፖርቱጋልና ጣሊያን ይገናኛሉ ፖርቱጋልም ቱርክን ታሸንፋለች ጣሊያንም ሰሜን ሜቄዶኒያን ታሸንፋለች ከሁለት አንድ ይወድቃሉ ይያልን ነበር ሰማይ ነበርው እና አርስ በርስ ስለሚገናኙ ነው ይሄንን ምን ለይ ነበር አዎ በጣም በርግጠኝነት እሱ ነበር በጣም አስገራሚ ነበርው አዎ ከዛ በኋላ በአፍሪካ የተደረጉት አንዳንድ ጨዋታዎች ላይ የአርብ ምሽት ጨዋታዎች ያው ብዙዎቹ እንደሚሉት ያው አንዳንድ ሰዎች የጣሊያንን መውደቅ ያነጻጽሩና የአፍሪካ ትልቅ የእግር ኳስ ሀገራት ያለባቸውን ፈተና ደግሞ ያነሳሉ። ከምድባቸው ቀዳሚ ሆነው ያልፋሉ። አንዳንዶቹ ምድቦች ላይ ትልልቅ የአፍሪካ ብሔራዊ ቡድኖች ምር አብረዋቸው አሉ። ከዛ እሱ ማብቂያው አይደለም። እንደገና ሌላ የማጣሪያ ደርሶ መልስ ጨዋታ ያደርጋሉ። አምስት ሀገር ብቻ ስለሆነ ከ50 ምናምን ሀገር የሚሳተፈው በአውሮፓ ግን 13 ሀገራት ናቸው ባለም ዋንጫ የሚሳተፉት። ጣሊያን የነበሯትን እድሎች ስታይ የጀርጂኖ እነዚያ የፍጹም ቅጣት ምቶች ከቡልጌሪያ ጋር የነበሩ ጨዋታዎች ከምን ጋር የነበሩ ጨዋታዎችን ታይና የአፍሪካው እንዴት ፈታኝ እንደሆነ ደግሞ ታያለሽ። እና አንዳንዶቹ ጨዋታዎች በተለይ ኪንሻሳ ላይ የነበረው የዲያር ኮንጎ እና የሞሮኮ ጨዋታ ከጨዋታው በፊት የነበረው የተለመደው ዝግብ የሚያስገርም ነበር። በኋላ ደግሞ በአምላክ የዳኛው ጨዋታ ላይ እንዲሁ ከፍተኛ ችግር ነበር። እና ያው ትልቅ የኢንተርናሽናል ሳምንት ነው ከሌሎቹም ይለየው አሁን
ቀሪዎቹ 17 ብሔራዊ ቡድኖች ወደ ዓለም ዋንጫ የሚያልፉ እስካሁን ድረስ 15 ብቻ ነበር ማለፋቸውን ያረጋገጡት ከሁሉም ክፍለ ዓለም። አሁን ደግሞ የመጨረሻዎቹ ጨዋታዎች እየተደረጉ ያሉበት ጊዜ ነው እና በአውሮፓ 3 ብቻ ነው የቀሩት። አሁን 10ሩ ማለፋቸውን አውቀዋል። 3ቱን ለመለየት የሚደረግ ነው። አሁን ለፖርቱጋል ጥሩ ጥርጊያው የተመቻቸ ይመስላል። ግን መቄዶኒያ በቅርብ ጊዜ ጀርመን ላይ ሲያሸንፍ ያየን ነው። ጣሊያን ላይ ሲያሸንፍ ያየን ነው እና በአውሮፓ ዋንጫውም ላይ የተሳተፈ ብሔራዊ ቡድን ነው። ስለዚህ ያን ያህል የተረጋገጠ አይደለም። በቀደምም ቦራክ ይልማዝ 2-2 ሊያደርግ የሚችልበትን የፍጹም ቅጣት ምት 5 ደቂቃ ሲቀረው ጨዋታው በዛ ሁኔታ ላይ በዛ ሰዓት የምትተማመንበት አይነት ሰው ነው አይደለም ቦራክ ይልማዝ። ካለው ልምድ ካለው አምና ሊልን እንዴት በአንዳንዶቹ አጋጣሚዎች ለብቻው በሚያስብል ጥንካሬ ጫፍ ድረስ እንዳደረሳቸው ታይና እዛ ሁኔታ ላይ እንደዛ አይነት ከፍተኛ ጫና ባለበት ከፍተኛ የስነ ልቦና ብርታት በሚጠይቅበት ሁኔታ ውስጥ ከይልማዝ የተሻለን ሰው ልትመኛ አትችልም። እሱ የፍጹም ቅጣት ምቱን ሳተው ያኔ እንግዲህ ከ2-0 የመጣው ቡድን ነው ሁልጊዜ አደገኛ አይደለም። ምክንያቱም ሙሉ ለሙሉ የስነ ልቦና ሁኔታ ከኋላ ለመጣው ቡድን ያደላል። እና ተጨማሪ 30 ደቂቃ ውስጥም ቢገቡ የቱርክ ድል ሊሰፋ በቻለ ነበር። ግን ያ ሳይሆን ቀራ። አሁን መጨረሻ ላይ ተጨማሪ ጎል አስቆጠሩ ከሰሜን መቄዶኒያ ጋር የሚጫወቱትና በላቲን አሜሪካም ተጨማሪ ሀገራት ማለፋቸውን አውቀዋል። ስለዚህ በጣም ትልቅ ኢንተርናሽናል ሳምንት ነው። ያ ለረሽም ጊዜ ከኦስካር ታባሬዝ ጋር በነበራቸው ቃል ኪዳን ጸንት የነበሩት ውራጓዎች በስተመጨረሻ ታባሬዝን አሰናብተው ወደ ዓለም ዋንጫው መጥተዋል። እና የሆነ ጊዜ ያለቀላቸው ይመስል ነበረ ይህኛው ትውልድ ወደ ዓለም ዋንጫው ማይመጣ ሁሉ ይመስል ነበር። እና በቀደም ግን ውራጓይ ወደ ዓለም ዋንጫው መምጣቷን አረጋግጣለች። ሌላኛው ምናልባት አሁን የማጣሪያ ጨዋታዎች ጉዳይ እንደዚህ ስታነሳ ላቦምቧኔራ ላይ አርጀንቲና ተጫወታ ነበረ። እና ከሰሞኑ እንግዲህ ያው ከሻምፒየንስ ሊጉ የሪያል ማድሪድ ሽንፈት በኋላ በጣም ብዙ ትችቶች የነበሩባቸው ሊዮ ሜሲ እና ኒሄል ዲ ማሪያ፣ በተለይ ደግሞ ሊዮ ሜሲ በደማቁ ስቴዲየም ሲጫወት አርጀንቲናያን ምን ያክል እንደወደዱት ምን ያክል ይቅር እንዳሉት በአርጀንቲናያን እና በሊዮ ሜሲ መካከል የነበረው ክፍተት አሁን ምን ያክል እንደጠበበ ወይ ደግሞ አሁን ከጀግናዎቻቸው መካከል መሰለፉን ስቴዲየም ውስጥ የነበረው ህብረ ዝማሬ ለነገሩ አሁን ብቻ አይደለም። ያው ከጊዜ ወደ ጊዜ ነገሮች መለወጥ ጀምሯል። እሱም ሲናገር በጣም ጥሩ ይሰማኝ ከጀመረ ቆይቷል፣ ከኮፓ አሜሪካውን በፊት ጥሩ ይሰማኝ ጀምሮ ነበረ ብሏል። እና ግን ኮፓ አሜሪካው ሊዮ ሜሲ እና አርጀንቲናንን አስታርቋቸዋል። እና በስቴዲየሙ በፓርክ ደ ፕሬንስ ለተጮኸበት ጩኸት መልስ ይመስሉ ሁሉ ነበረ ስቴዲየም ውስጥ የነበረውን ድባብ ስሜት ስታዩ። እና በቀደም ከኤል ክላሲኮ ጨዋታ በኋላ ኦባሚያንግ አንድ ነገር ትዊት አድርጎ ነበር አይደለ? ያበቃለት ተጫዋች ያው። እና ልክ እንደዛው ይሄ በፈረንሳይ ያለው እንትን ሊዮ ሜሲ አዲፍ ያበቃለት በቃ ሁሉንም ነገር የጨረሰ እግር ኳስ ሜዳዎች ላይ ተጽዕኖ መፍጠር የማይመስል ይመስል ነበር። እና የበቀደሙ ጨዋታ ላይ ግን ስታዩ አሁንም ከተጽዕኖ ፈጣሪነቱ ጋር አሁንም ከዛ አስደናቂ ምታቱ ጋር እንዳለ ያየንበት የተለየ ጨዋታ ነበር። እና በትክክል ሊዮ ሜሲ ማለት ይሄ ነው የምትይበት አይነት ጨዋታ። በእርግጥ የፓሪስ ሳን ጀርማ የፈረንሳይ ብዙሃን መገናኛዎች ላይ ሜሲም ራሱ ወጥቶ የሚናገር ስብዕና ስላልሆነ ነው እንጂ በተለይ በአንዳንዶቹ ጉዳይ አጠብቂም ማለት ሜሲ አሁን ለማንም ሰው በየጨዋታው ማረጋገጥ ያለበት ምትሃት የለም። ይህንን ሁሉ ካደረገ በኋላ በየሳምንቱ ማለት አይተችም ማለት አይደለም፣ ጥሩ ሲጫወት አይደነቅም ማለት አይደለም። በየሶስት ቀኑ ፍርድ የሚሰጥበት ስፖርት ነው እግር ኳስ፣ ምንም ጥያቄ የለውም። እና በግልጽ በአደባባይ ፐብሊክ ፐርሶናሊቲ ነው። ስለዚህ መቀበል ያለበት አንዳንዶቹ ነገሮች ግን በየጨዋታው ስለ ማንነቱ ማረጋገጫ መስጠት የለበትም አይደል? ሜሲን ስትሆኝ ሮናልዶን ስትሆኝ ወያን በዚህ እንዳልከው ምንም ፕሩቭ ማድረግ ያለበት ነገር የለም። የቀረው ነገር የለም፣ ፕሩቭ የሚያደርገው የቀረው ነገር የለም። ምናልባት የዓለም ዋንጫ እንደው ፍጹም ለማድረግ የእግር ኳስ ሕይወቱ ምንም ነቅ የሌለበት ለማድረግ የዓለም ዋንጫ ያስፈልገዋል ካላልን በስተቀር እሱም ሌላ ክርክር ነው። የዓለም ዋንጫ ማሸነፍ ና ውስብስብ ነገር ነው ግን ምንም ያረጋግጠው ነገር የለውም። የፓሪሱን ጉዳይ ግን ተቃውሞውን ግን ለማየት ቀጥታ ሜሲ ላይ ነው ወይስ ቀጥታ ኔይማር ላይ ነው የሚለው ግን በጥንቃቄ መታየት ያለበት አይነት ነው። ምክንያቱም እነዚህ ሁለት ተጫዋቾች በግላቸው እዛ የሪያሉ ጨዋታ ላይ በነበራቸው ሚና ሳይሆን
የዚህ የKSI የካታር ስፖርት ኢንቨስትመንት ሲምቦሎች ናቸው። ኔይማር ሲመጣ ከኔይማር በፊት ትልልቅ ዝውውሮች ነበሯቸው፣ ግን የኔይማርን ያህል ትልቅ ፋንፌር የፈጠረ ዝውውር አልነበረ። ስለዚህ የፕሮጀክቱ ምልክት ተደርጎ የሚታይ ነው። ቀጥሎ ደግሞ ኤምባፔም ነበር፣ ሌሎችም ትልልቅ ተጫዋቾች መጥተዋል ከዛ በፊትም ከዛ በኋላም። ግን ሜሲ ደግሞ ሌላ ምልክት። ሁለት ምልክቶች መጠቀስ ካለባቸው ከ2010 በኋላ የካታር ስፖርት ኢንቨስትመንት ካስፈረማቸው ተጫዋቾች ሁለቱ ናቸው። ስለዚህ በአብዛኛው ኔይማርና ሜሲ ላይ እንደ ግለሰብ እንደ ተጫዋች በዛ ጨዋታ ላይ በነበራቸው ሚና አልነበረም ጨዋቱ የነበረው። በኋላ የሚሰጡት ማብራሪያዎች እንደ ፕሮጀክቱ ምልክቶች ስለሚታዩ ነው እንጂ የሜሲን ኳሊቲ ወይም የኔይማርን ኳሊቲ የተመለከተ ተቃውሞ አልነበረም። በአብዛኛው ግን በተለይ በቅርብ ጊዜ ከኔይማር በኋላ ፓሪስ ሳን ዠርመን የተከተለውን የዝውውር ሂደት በተመለከተ በአብዛኛው ሱፐርስታሮች ላይ የማተኮር የቡድን ግንባታውን ቸሌ ማለት እና በጥቂት የላቁ ግለሰቦች ላይ እግር ኳስ ተጫዋቾች ላይ የቡድን ስራውን ሙሉ ለሙሉ የመተው እና የአብዛኛው የሆሊውድ ስታይልን የመከተል አይነት የሚመስል። ግን ዞሮ ዞሮ ሜሲ እንደ ሰው እንዴት ቫልነረብል እንደሆነ የምታውቂው፣ ለኪፕ 3 ይሰጠዋል 4 ይሰጠዋል ከ10 ብዙ ጊዜ ማክሲመም ይሰጠው ጥሩ የተጫወተባቸው ጨዋታዎች ላይ 7 ነው የሰጠው ለሜሲ። እና በኋላ ስትሰሚ በጣም ይከፋል ሜሲ በሌኪፕ ርማት። እና በኋላ ማን ነው ጁሊያን ሎረንስ ነው ሲናገር የሰማሁት፣ እንዴት ነው እንደዚህ የምትሰጡት ለሜሲ? አንዳንዶቹ ጨዋታዎች ላይ ከዛ በላይ ግን ማለት የባርሴሎናውን የዛሬ 6 ዓመት የነበረውን ሜሲን አናየው ይሆናል፣ ግን እንዴት ነው እንደዚህ የምትሰጡት ብዬ ውስጥ ያሉ ሰዎችን ስጠይቃቸው፣ ለሜሲ ለብቻ ርማት አለን ከሌሎች ተጫዋቾች በተለየ መንገድ ነው ትሪት የምናደርገው። መስፈርቱ ሌላ ነው። መስፈርቱ ሌላ ነው። ይሄ ማለት ሜሲ ባለፈው 17 18 ዓመት በእግር ኳስ ላይ ባስቀመጠው የተለየ ስታንዳርድ ምክንያት ስናርምም እንደሆነ ተጫዋች አይደለም የምናርበው ይል። በአንድ በኩል ክብር ነው፣ ግን ይከፋ ነበር ሜሲ። እና አዩ እንዳልከው የዚህ ከቬኔዙዌላ ጋር የነበረው ላቦምቦኔራ ላይ የነበረው ጨዋታ ላይ ለዛ ለፓርክ ደ ፕራንሱ ጨዋታ የተሰጠ መልስ እንደሆነም ግልጽ ነው። ከዛ በፊት የነበሩት ጋዜጦች ላይ ብታይ ይጻፉ የነበሩት ኦሌን ክላሪን ምናምን ይጽፉ የነበሩት ነገር ስታዩ፣ ከቬኔዙዌላ ጋር አርጀንቲና ስትጫወት ለሊዮኔል ሜሲ ያልቆመ ሰው ፈረንሳዊ ነው ነበር የሚለው ሐሙስ ለተታተመው የኦሌ ጽሁፍ። ምክንያቱም ፈረንሳዮቹ ሜሲ ላይ ጮኸዋል የሚል ቅያሜ ስለነበር ማለት ነው። እና ሌላው ግን ያንን ጨዋታ የበለጠ ስሜታዊ ያደረገው ከቬኔዙዌላ ጋር የነበረውን ጨዋታ እስከ ኳታሩ የዓለም ዋንጫ እስከ ካታሩ የዓለም ዋንጫ ድረስ ሊዮኔል ሜሲ በአርጀንቲና ምድር የሚያደርገው የመጨረሻው ጨዋታ ነበር። እና አሁን ያለው ጥርጣሬ የካታሩ የዓለም ዋንጫ የሜሲ የመጨረሻው የአርጀንቲና ብሔራዊ ቡድን ጨዋታ ከሆነ፣ ሌላ የመሸኛ ጨዋታ ተዘጋጅቶ ካልተመለሰ በስተቀር በአርጀንቲና ምድር የሚያደርገው የመጨረሻው ጨዋታ ነበር። ከዚህ በኋላ አይጫወቱም። በአርጀንቲና ጨዋታዎች ሰኔ ላይ ምናምን ጨዋታዎች አሉ፣ ግን አርጀንቲና ላይ የሚደረግ ጨዋታ። ስለዚህ ሜሲን በአርጀንቲና ምድር በፍክክር ጨዋታ ያየንበት የመጨረሻው አጋጣሚ ሊሆን ይችላል። እሱም ጥርጣሬ የሚከስት አይነት አስተያየት ሰጥቷል። ከዓለም ዋንጫ በኋላ ስለሚሆነው ነገር አላውቅም፣ ጊዜ ያው መልስ ይሰጠናል። ብዙ ነገሮች ይለወጣሉ በእርግጠኝነት ግን ብዙ ነገሮች ይለወጣሉ በእርግጠኝነት ብዙ ነገሮች ይለወጣሉ የሚል አስተያየት ሰጥቷል። እና ያ ጨዋታ በአብዛኛው ለፈረንሳይ ብዙሃን መገናኛዎችና ደግሞ ለፓሪስ ሳን ዠርመን ደጋፊዎች መልስ ለመስጠት የተደረገ ይመስል እንደነበር ግልጽ ነው። እንዲያውም አንዳንድ ሰዎች አስተያየት ሲሰጡ አንድ ከቱኩማን የመጣ ፍራንኮ የሚባል ሰው ቱኩማን ከሚባል ከተማ የመጣ ሰው አሁንም የዓለም ምርጡ ተጫዋች ነው፣ ፓሪሳውያኑ ምን ያህል እድለኛ እንደሆኑ አላወቁም፣ ከእነሱ ክለብ ሁሉ ይበልጣል፣ ከራሳቸው ክለብ ሁሉ ይበልጣል። እውነት ነው። እና ውስብስብ በሆነ ጊዜ ውስጥ ያለፈ ነው። ከዚህ የተሻለ ሊያከብሩት ይገባ ነበር። ምንድን ነው የፓሪስ ሰን ዠርመን ደጋፊዎች የጠበቁት? ሁሉንም ሰው ድሪብል አድርጎ ከአምስት ዓመት በፊት 50 ጎል ያስቆጥር እንደነበረው ነው? ይህንን እኮ በአርጀንቲና ማያደርገውም። አሁን እንደ ቀድሞ የሜሲ ጥገኛ አይደለም የአርጀንቲና ብሔራዊ ቡድን፣ ግን ሜሲን ይፈልገዋል። እና እኛ አሁን እዚህ ያለ ነው እስከ ሞት ድረስ ሊዮን ልንከላከለው ነው የሚል አስተያየት ነበር የሰጠው። እና እንዳልኩት ኦሌ ሐሙስ በነበረው የፊት ገጽ እትሙ ላይ በቦምቦኔራው ጨዋታ ላይ ያልዘለለ ደጋፊ አርጀንቲና ማነው ፈረንሳዊ ነው የሚል አንዳንድ ሰዎች ፕሮቮክ የሚያደርግ አይነት ጠንከራ ያለ ርዕስ ነበር የመረጠው። እና ከጨዋታው መጠናቀቅ በኋላም ጭምር ለሜሲ የነበረው ክብር ለሜሲ የነበረው አድናቆት ከፊሽካው ጋር አብሮ አላባራም።
ጨዋታው ካለቀም በኋላ እንዲያውም አንዳንድ ቦታዎች ላይ በጣም ኢሞሽናል ሆኖ ይታይ ነበር። ለረጅም ጊዜ አግኝቶት ማያውቀው አይነት ፍቅር ነው ያገኘው። እዛ አሁን ከኤኳዶር ጋር ይጫወታሉ። ከኤኳዶር ጋር የሚጫወቱ ከሆነ ደግሞ በአርጀንቲና ታሪክ አሁን 30 ጨዋታ አልተሸነፉም፣ 31ኛ ጨዋታቸው ይሆናል። ሪካርድ ነው አዲስ ክብሮሰን ይሆናል። ኮኮ ባሲል ከ1991 እስከ 1993 ባለው ጊዜ 30 ጨዋታ አልተሸነፉም፣ ተጋርተዋል አሁን። እና ማሪዮ ኬምፐስም አስተያየት ሰጥቷል ስለ ሜሲ። የአምስት ኩከምበርን ያህል አይጨንቀኝም የፓሪስ ሴንት ጀርመን የተመቸነቀው ሊሆ ለአርጀንቲና ምን ያደርጋል የሚለው ነው የሚል አስተያየት ሰጥቷል። እና ብዙ የሚያነጋ ኢንተርናሽናል ጨዋታዎችን ቢሆኑ ብዙ ትኩረት የሚስቡ በተለይ ያው ይህንን ፍቅር ለማግኘት የኮፓ አሜሪካውን ዋንጫ ማንሳት ነበረበት የግድ። ምክንያቱም በአርጀንቲና እንደምታውቂው ሁሉ ጊዜም ቢሆን የዲየጎ አርማንዶ ማራዶና እንኳንስ ሞቶ አይደለም በህይወት በራሱ እያለ ማለት የዲየጎ አርማንዶና የአርማንዶ ማራዶና ልደት ሲደርስ ሰዎች እየተደዋወሉ እንኳን አደረሰህ ምናምን ይባባላሉ። እንደዚህ አይነቱ ትሬንድ በአርጀንቲና አለና ምናልባት እንግዳ የሆነ ሰው አዲስ አመት ገና አይደለ እንዴ ሊል ይችላል፣ ወይ ደግሞ ክሪስማስ ገና አይደለ ወይ ሊል ይችላል። ግን የተለመደ ባህል ነው በአርጀንቲና እና ለዲየጎ ያላቸው ስሜት ምን ያክል ትልቅ እንደሆነ ምክንያቱም ያው ብቻውን የሚለው ስሜት አይሰጥም። ያው ረዳቶች ነበሩት ሁሉ ጊዜ የሚነሳ ክርክር ነው። እግር ኳስን ብቻሽን ተጫውተሽ አታሸነፊም፣ ግን ጨዋታውን መወሰን የምትችይባቸው አጋጣሚዎች አሉና እንደ ሊዮ ሜሲ እንደ ዲየጎ ማራዶና ያሉ ተጫዋቾች በእንደዚህ አይነት ሰዓት ይጎላሉና ሜሲ እዛ ጫፍ ደርሶ ነበር። የ2014 የዓለም ዋንጫ ከምን ጊዜም በላይ ቀርቦ የነበረበት ጊዜ ነው እና ግን ያንን ይሄ ከሳምንት ሳምንት ባርሴሎና ውስጥ የሚያደርገውን ነገር በክለብ እግር ኳስ የሚያደርገውን ነገር በብሔራዊ ቡድን አለማድረጉ አርጀንቲናን ዋንጫውን ከመናፈቃቸው ሊዮ ሜሲ አርጀንቲና ሆኖ አክቲቭሊ በሚጫወትበት ጊዜ ካላሳካ ነው መቼ ነው የምናሳካው የሚልም ጥያቄ ስለሚፈጠር የሆነ ሰዓት ማጉረምረሞች ቢኖሩ ትረጀዋለች። ግን የኮፓ አሜሪካ ዋንጫው ሲመጣ በጣም በብዙ መስዋዕትነት ነው የመጣው፣ በብዙ መድማት፣ በብዙ ዋጋ መክፈል ነው የመጣው እና ከዛ የባርሴሎናው ስብራት አለ እንግዲህ ወደ ፓሪስ ያደረገው ዝውውር ባለፈውም ስናነሳው ነበረ። እንደ ግለሰብ ሊዮ ሜሲ መቋቋም የሚችል አይነት አይደለም። ምክንያቱም ከ13 ዓመቱ ጀምሮ እዛ ነው የኖረው። ይሄ ለመኖሪያ ከመረጠው ሰፈር ጀምሮ ከሚኖርበት ከባቢ ጀምሮ በባህሪው በጣም ብዙ ዝምታን የሚመርጥ ብዙ ለግርግር ቦታ የሌለው ወይ ደግሞ በእንደዚህ አይነት ነገሮች ውስጥ መጉላት የማይችል ነው። አሁን አንዳንድ በጣም ጠንካራ ተጫዋቾች አሉ። ለምሳሌ ይሄ ከትችት በኋላ ለምሳሌ አሁን ሮናልዶን ተመልከቸው። ሁሉ ጊዜም ከትችት በኋላ ራሱን ለማሳየት በጣም በጥንካሬ የሚወጣ የበለጠ ይሄ የተቺዎቹን አፍ ለማዘጋት የሚጫወት አይነት እንደዚህ አይነት ሊዮ ሜሲ በዘመናት ውስጥ አይተሻታውኝም። ባለፈው ሳምንት ስለተተቸ በዚህኛው ሳምንት የተቺዎቹን አፍ ለማዘጋት የሚጫወት ሜሲ፣ ቅድም አሌክስ ሆናለ የሆነ ነገር ፕሩቭ ለማድረግ የሚጫወት ሜሲ አታይ። የፐርሶናሊቲም ጉዳይ ሆኖ ማለት ነው እና በስቴዲየም ውስጥ የነበረው ድባብ ስሜት ምናምን ግን ልክ እሱም ባለፈው የኮፓ አሜሪካውን ዋንጫ ካነሳ በኋላ ከዚህ በኋላ ማለት ህይወቴ ሙሉ ነው ብሏል። በቃ ምንም የምቆጭበት ነገር የለም፣ ለእኔ በህይወት ዘመኔ ካሳካኋቸው ዋንጫዎች በሙሉ ትልቁ ነው ብሏል። እና ምን ያክል ትልቅ ክፍተት እንደነበረ የሚያሳይም ጭምር ነው። እና በጣም በተለየ ስሜት ስቴዲየም ውስጥ የነበረውም ድባብ ምናልባት እንግዲህ የሆነ ቀን ወደ ኒውልስ ኦልድ ቦይስ ይመለሳሉ አናውቅም። ምክንያቱም ወደ አሜሪካ የመሄድ ትልቅ እድል አለ። አሁን 35 ዓመቱ እየቀረበ ነው። ስለዚህ ምናልባት አሜሪካ 2-3 ዓመት ተጫውቶ መጨረሻ ላይ ወደ አርጀንቲና ይመለሳል አናውቅም። ግን እንዳለው ከአርጀንቲና ብሔራዊ ቡድን ጋር አሁን ከዓለም ዋንጫው በፊት የሚደረግ የመጨረሻ ጨዋታ ነው እና ከአርጀንቲና ብሔራዊ ቡድን ጋር ይቀጥላል አይቀጥልም የሚለውን የሚወስነው የሚመስለኝ አንደኛ እሱ ስለራሱ አካላዊ ስነ ልቦናዊ ዝግጅት ያለው ነገር፣ ሁለተኛው ደግሞ በዓለም ዋንጫው ምን ያክል ይሄዳሉ የሚለው ነገር ነው። ግን እንደ ብሔራዊ ቡድን ከጊዜ ወደ ጊዜ በጣም እያደገ የመጣ ብሔራዊ ቡድን ነው። በጣም ጠንካራ እየሆነ የመጣ ብሔራዊ ቡድን ነው። ሜሲም አሁን አይደለም ድሮም የፕሌሜኪንግ ኳሊቲ እንዳለው ይታወቃል። በጣም ጥሩ አማካዮች ነን ከሚሉት በላይ በጣም የተሻለ አማካይ ነው። ግን አሁን የበለጠ ፓሪስ ሴንት ዠርመን ውስጥ ስታዩ የቡድኑ የክሬቲቪቲ ችግር ማስገዳይ ስለሆነ በጣም ወደ ጥልቅ መጥቶ የሚጫወት የበለጠ
ይሄ ከመጨረሻው አጥቂነት ይልቅ የቡኑ ፕሌሜከር ይሆን የምንጣፍ ነገር አለውና የአሲስት ቁጥሮቹም ይሄንን ይናገራሉ። መነሻው የሚነሳባቸውንም ቦታዎች ስታይ ይሄንን በደንብ ይነግርሻል። ሌላው ግን ከዚሁ ከተቃውሞ ጋር ተያይዞ ነው ባጭሩ አንስቶ ለማለፍ፣ ሌላው ለእንደዚህ አይነት ተቃውሞዎች መልስ ለመስጠት የተጫወተ የተሳካለት ተጫዋች ጋሬት ቤል ነው እና ባንዳንዱ ነገር እንግዲህ አሁን በሪያል ማድሪድ ቤት ውስጥ ጋሬት ቤል የራሱ ድርሻ የለውም ማለት አይቻልም ለተፈጠሩት ነገሮች። ግን ደግሞ ጋሬት ቤልም ማለት በጣም ኢንትሮቨርትድ ነው። ይሄ ብዙ መናገር የሚቀናው ወይ ደግሞ ብዙ አደባባዮች ላይ የሚታይ አይነት አይደለም። አንዳንዶቹ ጠቦች በጣም ሲሊ ናቸው። ቀደም አሌክሶ ሲለው እንደነበረው ለምሳሌ በስፔን ይሄ ዘግይቶ ራት የመብላት ልማድ አለ እና ጋሬት ቤል ደግሞ በእንግሊዝ እንደተለመደው ወይ ደግሞ በሀገሩ ዌልስ እንደለመደው በጊዜ ራት በልቶ በጊዜ መተኛት ባህል ነው ያለው እና ለዚህ ልክ በጊዜ በልቶ ሲተኛ ይሄ ለቡድኑ መንፈስ በፍጹም የማይጨነቅ ለመልበሻ ቤቱ ክብር የማይጨነቅ በሚል ተጫዋቹን የማግለል ነገር ታያለሽ። የጋሬት ቤል ጎልፍ መጫወት አለመጫወት የማንም ራስ ምታት መሆን አልነበረበትም። አፍተሩ ጋሬት ቤል በፈለገው ጊዜ ጎልፍ መጫወት ይችላል እና ያንን ባህል አልጠበቀም ከሚለው ጀምሮ ግላ ህይወቱ፣ ዝምተኝነቱ ምናምኑ የበለጠ ነገሮችን እያጎላበት መጥቷል እና ኋላ እሱም በጣም ብዙ ርቀት ሄዷል። ለእነዚህ ነገሮች ምላሽ ለመመለስ ከንግግር ይልቅ በድርጊት እና አሁን እንደውም የስፔን ብዙሃን መገናኛዎች እያሉት ያው ባለፈው ፓራሳይት ሲሉት ነበረ እና እያሉት ያሉት በማድሪድ ለዌልስ ብሔራዊ ቡድን ለመጫወት ነው ራሱን የሚያዘጋጀ ይሉታል እና ሮብስን እናነሳው ነበረ። ለመጨረሻ ጊዜ ለብሔራዊ ቡድኑ ለመጫወት ሲሄድ ለመጫወት ሄዶ ተመልሶ ሲመጣ የ25,000 ፓውንድ ቢል ይዞላቸው ነው የሚወራረድ ቢል ይዞላቸው ነው ወደ ስፔን የተመለሰው እና በቀደም 2 ጎሎች አስቆጥሯል። አንደኛው በጣም አስደናቂ ቅጣት ምት ነው። በሪያል ማድሪድ ታሪክ ውስጥ በጣም ትልልቅ ምትያቸው ተጫዋቾች ምናልባት ዴስቴፋኖ ወይ ደግሞ ሮናልዶ ብቻ ናቸው በዋንጫ ጨዋታዎች ወይም ደግሞ በጣም በትልቅ ዋንጫ ጨዋታዎች ከጋሬት ቤል በላይ ወሳኝ ነበሩ። ለምሳሌ በ2 የሻምፒየንስ ሊግ ፍጻሜዎች ላይ 3 ጎሎች አግብቷል። ከ3ቱ 2ቱ በጣም ወሳኝ ናቸው እና የሻምፒየንስ ሊግ ያኔ ኮፓ ዴል ሬይ አረሳውም ከባርሴሎና ጋር የነበረ ለብቻ የዛን ያክል ርቀት ሄዶ እና የነዛን የሻምፒየንስ ሊግ አጋጣሚዎች አረሳቸው። የዋንጫው ቁጥር ይናገራል። በእነዚህ ትልልቅ ጨዋታዎች ሁሉ እጅግ በጣም ወሳኙ ተጫዋች ሆኖ ተጫውቷል እና ግን ከግላ ሄባየር ባህሪው ጋር የሚጋጭ ስለሆነ በስፔን ያለው ማግለልም ልክ እንደዚሁ ነበር እና እሱም ለዚህ መልስ ለመስጠት በቀደም 101ኛ ጨዋታውን ያደረገው ለዌልስ እና ምን ያህል ብዙ እንደተጫወተ የሚያሳይ ነው። በተለይ ባለፉት 4-5 ዓመታት እንዴት ከጉዳት ጋር እየተቸገረ እንዳሳለፈ ስናይ ለዌልስ የተጫወተው ጨዋታ መጠን የሚገርም ነው። ደግሞ ዌልስ ያለ ዋንጫ ምናምን ላይ በደንብ የምታገኘው ብሔራዊ ቡድን አይደለም፣ ሁልጊዜ የሚገኝ ብሔራዊ ቡድን አይደለም። እሱም ደግሞ የጨዋታዎችን ቁጥር ይቀንሳል። ከዚህ ውጪ ግን በሀገሩ ብሔራዊ ቡድን ታሪክ ከፍተኛው የምንጊዜም ከፍተኛ ጎል አስቆጣሪ ነው። 38 ጎሎች አሉት። ባለፈው የውድድር ዘመን ቁጥሩ መጥፎ አልነበረ። በቁጥሮቹ 16 ጎል አስቆጥሯል በ34 ጨዋታዎች። እዚህ መጥፎ ስታቲስቲክስ አይደለም ያለው። ግን ማድሪዶች አንዳንዶቹ ጨዋታዎች ለአንቼሎቲ ሊጠቀሙበት ፍላጎት ያላቸው ይመስሉ ነበር። ጥቂት ጨዋታዎች ላይ ተጠቅሞበታል። ግን የሆነ ቦታ ሳይ 270 ደቂቃ ብቻ ነው የተጫወተው በ5 ጨዋታ። አንዱንም ጨዋታ አልጨረሰም። ወይ ተቀይሮ ይገባል ወይ ተቀይሮ ይወጣል። እና የሆነ ችግር አለ ከሪያል ማድሪድ ቤት ውስጥ። ምልህ አዩ ቅድም እንዳነሳው ባስቆጠራቸው ጎሎች ከሮናልዶ በላይ ነው፣ በተጫወታቸው ጨዋታዎች ከፊጎ በላይ ነው፣ ባሸነፋቸው ዋንጫዎች ከዚዳን እንደ ተጫዋች ከዚዳን በላይ ነው ምናምን ብሎ ዴርሞን ኮሪገን አንድ ጽሁፍ ጽፎ ነበር የሆነ ጊዜ እና በታሪክ ከትልልቅ የሪያል ማድሪድ ተጫዋቾች መካከል አንደኛው ሊያስብል የሚችል ስኬት አለው በተጻፈ በሚቆጠር ስኬት። ግን ይሄ አንዳንድ ጊዜ ካውንተር ካልቸራል ከማድሪድ ባህል ከማድሪድ ስነልቦና ከስፔን ህዝብ ስነልቦና ከሪያል ማድሪድ ደግሞ ሪያል ማድሪድ ራሱ ካለው አፒል ከምናምን ጋር ትንሽ ካውንተር ካልቸራል ነገር ይመስላል፣ ወይም ከባህሉ ጋር የተቃረነ አይነት የሚመስል ነገር አለው። ግን ወደ ዌልስ ሲመጣ እሱም
ይሄ ምንድነው ፖለቲካሊ ኮሬክት ለመሆን ምን አይሞክርም። ይሄ ከማድሪድ ጋር ያለውን የሚያገናኙን ድልድይ አውድሞት መሄድ ነው የሚፈልገው። ወደ ዩኬ ሲመጣ የሚሰጠው ቃለ ምልልስ በሙሉ ጠንከር ያለ ነው። ቀደም አዩ እንዳለው ጭምት ነው፣ ብዙ ሲናገር የሚታይ ብዙ ኮንትሮቨርሲ የሚፈጥር ብላ የማያሰው አይደለም። በቀደም የሰጠውም ቃለ ምልልስ ላይ ምንም ምህረት አልባ እንደሆነ የስፔን ሳይቱ ማን እንደሆነ እናውቃለን ብሏል ምናምን ብሏል። እና ስታይ አሁን ያበቃል፣ በዚህ አመት መጨረሻ ኮንትራቱ ያበቃል። እና ከማድሪድ ጋር ማስቀረት የሚፈልገው ሴንቲሜንት ምናምን እንዳለው አይነት ሰው አይደለም። ይለይለት አይነት ያበጠው ይፈንድ አይነት አካሄድ ነው የሚከተለው። እና በደንብ አሁን ባለፈውም ሶስት ጽሁፍ ምናምን ምናምን ኢንዳት ኦርደር ምናምን ያለ ጊዜ እንዴት በስፔን ከፍተኛ ቁጣ አስነስቶ እንደነበር አይተናል። አሁን ደግሞ በቀደም ከጨዋታውም በፊት በአካል ብቃት ምርጥ ሁኔታ ላይ ነው ያለሁት አለ። እንግዲህ እዛ ፊት አይደለም ለመጫወት ና ነው የሚባለው አይደለም። በየጨዋታው ሳይሰለፍ በጣም ብዙ መሰል ሉዝ አደረገ ብለው ፎቶ ሲያወጡበት ነበረ፣ ሲቀልዱበት ነው እንዴት እንደ ሰውነቱ እንዴት ስሊም እንደሆነ ምናምን። ግን በአሉታዊ መንገድ ስሊም መሆን ለወትሮ መጥፎ አለ፣ ግን በአሉታዊ ከእድሜ ጋር ከጡንቻው እንትን ማለት ጋር ከህይወት ዘይቤ ጋር ከምናምን ጋር ነው የሚያገናኙት። እና አሁን ግሩም አገሬን ለማገልገል ምናምን ይላል በማንኛውም እና የማድሪድ ደጋፊዎችን ሆን ብሎ ፕሮቮክ ለማድረግ እንደመሞከር ያለ ነው። እና ፊልም የምታረገው አሁን ፐርሶናሊቲውን ስታየው በጣም ደስ የሚል ፐርሶናሊቲ ያለው በጣም ጨዋ ከሚባሉ ተጫዋቾች አንደኛው ነው ጋሬት ቤል። እና ለነገሩ እንደዚህ አይነቱ ነገር ቅድም እንዳልነው ከሆነ አሁን ኤክስትሮቨርቶቹ ላይ እንደዚህ አይነት ነገር የለም። ምክንያቱም ራሳቸው ወጥተው ይሄ ምላሽ መስጠት የሚችሉ የሆነ ነገር የሚሉ አሁን ኦስማን ዴምቤሌም ተመሳሳይ ነው። አሁን ለምሳሌ ባርሴሎና ውስጥ ኦስማን ዴምቤሌ ከመጣ ጀምሮ በነገራችን ላይ በእነዚህ ሁሉ አመታት ለመጀመሪያ ጊዜ ዘንድሮ ልክ ነገሮች በጣም ሲከረሩ አንድ ጊዜ ብቻ ነው የሆነች አስተያየት የሰጠው። አስተያየት ይሰጥ አትሰሚው። ማታ ፕሌይስቴሽን ሲጫወት መሽቶበት ጠዋት ልምምድ አረፈደ ይባላል፣ መልስ ይሰጥ አትሰሚው። ለእንደዚህ አይነት ነገር መልስ አይሰጥም። ሚዲያ ካምፔን ተካሂዷል እና የሚዲያ ካምፔይን ነው። አሁን በቀደምም ስለው ነበረ፣ ለምሳሌ ማሪዮ ባሎቴሊ ከኔዱሞኖሃ ጋር ባለፈው አንድ የአትሌቲክ ሊበታ ጽሁፍ ነበር እና ስድስት ወር ነው አብሬ የተጫወቱት። ረዥም ጊዜ ከማሪዮ ባሎቴሊ ጋር አልቆየም ሞኖሃ። ኋላ እንደውም የመጨረሻውን ጎል ባሎቴሊ አሲስት አድርጎ አጉዌሮ ወዳገባበት ኪውፒአር ነው አርሌ ሄደው እዛ ጨዋታ ላይ ለኪዩፒአር ተሰልፏል እና ከረዥም ጊዜ በኋላ ባሎቴሊን አገኘሁት እና ባሎቴሊ ሁል ጊዜ የሚለው ነገር ነበር ሮናልዶ ሜሲ የሚያደርጉትን ነገር ማድረግ እንደሚችል የሚያስብ ቢያንስ አንድ የባለንዶር መውሰድ እንደነበረበት በጸጸት ነገር እና አቅሙ እንደነበረው እኔም አልጠራጠርም ይላል። እና ግን አሁን ያለኝ አእምሮ ያኔ ቢኖረ ይኖረው ምና ይላል። በቀደም እኮ የሮበርቶ ማንቺኒም እናት ባሎቴሊን መጥራት ነበረበት ብለዋል አሉ እኮ። እና ያው በቺሮ ኢሞቢሌ ብቻ ለመጫወት መምረጡ አንድ ራሱን የቻለ ዋጋ አስከፍሎታል የሚሉ አሉ። እና አንደኛው የማንቺኒ እናት ናቸው ይላሉ። እና ኤኒሃው ግን ባሎቴሊ አንዳንዶቹ ነገሮች በጣም ይገርሙኛል። ቤቴ ቁጭ ብዬ ነው ባሎቴሊ አሁን በዚህ ሰዓት እንደዚህ ያደረገ እንደዚህ ሆነ ተብሎ የሚጻፈው ኢንቬንት ይደረግ ይፈጠራል ስቶሪ እና የራሴ አስተዋጽኦ አለ ማለት አልተሳሳትኩኝም ማለት ነው። ችግሮች አልፈጠርኩኝም አይደለም። ግን አንዳንዶቹ ነገሮች ውስጥ በጭራሽ የለም ቤቴ ቁጭ ብዬ ይፈጠራሉ ታሪኮች አለ። ስለዚህ አሁን ኦስማን ዴምቤሌም ላይ ተከፈተ። ለምን ልቦለድ እንደማይጽፉ አይገርምም? እነዛ ሰዎች በጣም አጫጭር ልቦለድ ቢጽፉ በጣም ከሩሲያ አጫጭር ልቦለዶች የበለጠ ተወዳጅ ሆነ። ምክንያቱም እንዴት አድርገህ ነው አሁን አንዳንዱ ነገር ቅድም እንዳልከው ነው። በተለይ የስፔን የእንግሊዝም የስፔንም በተለይ እንግሊዝ የተጫዋቾች ይሄ እነዚህ ሬድ ታግ ምናምን ጋዜጦች ታብሎይዶቹ ምናምን እንዲህ አይነት ነገሮች ላይ ያተኩራሉ። የግል የተጫዋቾች የግል ህይወትን የተመለከተ የት ያመሻል፣ የት እንትን ይላል፣ ፍቅረኛው ምን አይነት ነች፣ ፐርሰናል ይሆናል፣ ከስፖርቱ ይወጣል። ስፔን ውስጥ በአብዛኛው ታክቲካል ትችቱ አንዳንዴ እንዲሁም የበዛ ታክቲካል ይሆናል። እያንዳንዱ ሀገር የሚዲያ ባህል የተለያየ ነው። ስፔኖቹን ብታዩቸው በአብዛኛው እንዲህ አይነት ኦብሴሽን አላቸው። ቤል ላይ ነው ትንሽ የተለየ ስታንዳርድ ያላቸው የግል ህይወቱን በተመለከተ። ግን ሁልጊዜ ምን ታያለህ በእግር ኳስ ተጫዋቾች አሁን እነዛን የቻምፒየንስ ሊግ ጎሎች ያስቆጠሩ ወይም ያንን የኮፓ ዴል ሬ ፍጻሜ ላይ ያንን አስደናቂ ብቸኛ ጎል ሊያውም ሮናልዶ አልነበረም እዛ ጨዋታ ላይ። ስለዚህ ሙሉ ኃላፊነቱ ቤል ላይ ነበር። ደግሞ ዋንጫው ምን ያክል ትርጉሙ ትልቅ እንደነበረ እኮ አሁን ባርሴሎና የሊጉን ዋንጫ አንስቶ ሴሌብሬት ካደረገው በላይ ማድሪድ ያን የኮፓ ዴል ሬ ዋንጫ አንስቶ እንደውም እኮ ከራሞስ እጅ ወርቆ የተሰበረው ዋንጫ ባሱ ስር ማለት ይሄ በባስ ምናምን በቃ ትልቅ ያው እዛ ካምፕኑ ይሄ ባርሴሎና ከተማ ውስጥ ያጭፈራ ስላለ
የመልስ ምት ለመስጠት አይነት ነገር ደግሞ ማድሪድ ከተማ ውስጥ በጣም የተለየ ሴሌብሬሽን ከረጅም ጊዜ በኋላም ጀምሯል። ለቻምፒየንስ ሊግም ያንደረ ቻምፒየንስ ሊግም ወስደዋል በዛ ሲዝን። ስለዚህ እዛም ላይ አትሌቲ ላይ ወሳኙን ጎል ያስቆጠው ለትላንድ የሆኑበትን ጎል ያስቆጠው የራሞስ ጎል ዋጋ ይበልጣል ለኔ። ያዳን 30 ሰከንድ ሲቀር ያዳናቸው እሱ ነው። ግን ደግሞ በጨዋታው ለመጀመሪያ ጊዜ ማድሪድ የመራበትን ጎል ያስቆጠረው እሱ ነው። እና ያን ሰሞን ጎልፍ አይጫወትም ነበር? ይጫወት ነበር ያን ሰሞን። በቃ ጎልፍ ሁሌ ነው የሚጫወተው። ግን ሁሌ ችግሮች ሲፈጠሩ ሌሎች አዳዲስ ስቶሪዎች ኢንቨንት ይደረጋሉ እና ያንን ነው የሚያሳየው። አሁን የዴምቤሌ የህይወት ምርጫ አንዳንዱ የራሱ የህይወት ምርጫ ነው። ለምሳሌ ባለፈው ሲያገባ አይታችሁት እንደሆነ በሞሮኮ ባህል ነው ጭርርር ነው የሚል ሙዚቃ እየተጫወቱ የሆነ ከበረው እየመጡ ማለት እና የባርሴሎና ሰዎች አይወቁ የግል ህይወት ምርጫው ነው አይደለም። አሽሌ ኮል እንደዛ ሲያደርግ አባቱን አልጠራም፣ የግል ህይወት ምርጫው ነው። እና አንዳንድ መከበር ያለባቸው ቴሪቶሪስ አሉ። ግን ያንን ሁሉ ፔኔትሬት ለማድረግ ይሞክራል። አንቺ ጋርድ ምትማረግ ምትፈልጊውን አሁን ለምሳሌ ለክብደዚህ 30 ሰጣ ስቶሪ ፈጥራሉ። እንደዚህ ያደርጋል ይላሉ፣ በዚህ ጊዜ እንደዚህ ይሄዳል ይላሉ፣ የሚጎዳው ለዚህ ነው ይላሉ። ማንንም አያቀም ኢቭን ፕሌይስቴሽን እየተጫወተ ስለማደሩ ማመን ይኖርብሽ አይኖርብሽ ማወቃት ሲል ቤት ውስጥ ድብቅ ካሜራ አድርገው ምናምን ካልሰለሉት በስተቀር እና አንዳንዴም ትሰሚያለሽ ደግሞ ለሆነ ሰው እንደዚህ ብሎ ተናገረ፣ ለወንድሙ እንደዚህ ብሎ ነገረው ሚል ተቀርብ ሰዎች ምናምን ልምምድ ሜዳ ላይ በጆሮ ቀስ ብሎ እንደዚህ ስተረግ እና ባርሰሎና ውስጥ እንኳን አጀንዳ አለ። በተለይ ኮንትራት አልፈረምም ካለ በኋላ አጀንዳ አለ። አልክ አሁን እና ሪያል ማድሪድን ቤት የሰርግን ነገር ስታነሳ ለምሳሌ አሁን ጋሬት ቤል አንደኛው የሚታቸው ለምሳሌ ስፓኒሽ አይናገርም ተብሎ ነው። ባለፈው ጥሩ ስፓኒሽ እንደሚናገር ሰምተናል። የስፓኒሽ ችግር የለም። ግን ደግሞ አሁን መልበሻ ቤቶች በራሳቸው ልክ አሁን ከዚህ ቀደም ስለ አሜሪክ ላፖርት ሲነገር ሰምታችሁ ከሆነ ለምሳሌ የአሜሪክ ላፖርት ፐርሶናሊቲ ይሄ በጣም ዝምታ የሚወድ አይነት ስለሆነ ይሄ ከብዙሃኑ ፈረንሳያን ጋር የመቀላቀል ይሄ እዛ አካባቢ ውስጥ የመጉላት ነገር ከኢጎ ነው የሚመጣው ይላሉ። እና ላይኖር ይችላል አሮን ነው እንግዲህ። ግን ዝምታው አሁን ዝምታው አንዱ እንዳልከው በጣም ኢጎ ከሆነ እንደዛ ዝም እንዲል ያደረገው አላውቅም። ግን አብሮ ብለንድ አያረግም ከሚል ሳቤ ወደ ፈረንሳይ ብሔራዊ ቡድን ካምፕ ኒ ዴዴሾ አልጠራውም ይላሉ። የተለያዩ ምክንያቶች ይነሳሉ። አቴበር አሁን ለስፔን ነው የሚጫወተው። ግን አሁን ስለ ጋሬት ቤል ሲወራ ለምሳሌ ዝምተኛ መሆኑ፣ ዘግይቶ እራት መብላት አለመወደዱ፣ አለማምሸቱ ማለት በአንድ በኩል ስታስቢው አንድ የቤተሰብ ሰው ሜዳ ላይ በጣም በወሳኝ ጨዋታዎች ዋንጫ ያመጣልሽ ተጫዋች አይ እኔ አላመሽም በጊዜ ነው የምተኛው እራት ይህም በልቼ ማለቱ በስፖርት ቋንቋ በጣም ጤናማ ነው። ግን ደግሞ አሁን የሆነ ባህል ስላለ ከኛ ጋር ያንን የእንትኑ ካውንተር ካልቸራል ነው ያልኩት። የሆነ አንደኛ ነው ሪያል ማድሪድ ኖርማል የእግር ኳስ ቡድን አይደለም ማለት ለየት ያለ ነው አይደለም። ሁሌ እንደምንለው እንዲያውም ከዚህ በፊት እንዳነሳ ነው ትልልቅ ቴክኒካሊ ጥሩ የሆኑ አሰልጣኞች አይሳካላቸው እንላለን። ግን ያንን ባህል ያንን የመልበሻ ይሄ ደግሞ ድንገት ከፍሎረንቲኖ መምጣት ፔሬዝ መምጣት በኋላ ከጋላክቲኮስ ፖሊሲ ጋር ምናምን የመጣ አይደለም። ኦልሞስት የሪያል ማድሪድ ዴኔ ውስጥ ያለ ነው። ከ1950ዎቹ ከ56 ከ60 ድረስ 5 ጊዜ ቻምፒየንስ ሊግ በተከታታይ ሲወስዱ በዛ ዘመን ስለነበረ የሪያል ማድሪድ አሰልጣኝ የምታስታውሱ አንደኛ በሶስት የተለያዩ አሰልጣኞች ናቸው የምናስታውሰው ተጫዋቾቹን አይደለም። እና ሁሌም የማድሪድ ፓወር ከተጫዋቾች ፓወር ጋር በቀጥታ የሚገናኝ እና ራሱ የሆነ ሚስቲካል ነገር ነው። የሆነ አፈታሪካዊ እንትኖች አሉት። ማድሪድ ራሱ የተለየ ነው። ስለዚህ ለዛ የሚሆን ያንን ኢጎ ማሳጅ ማድረግ የሚችል ያንን ካልቸር እንትን ማለት የሚችል ምናምን አይነት አሰልጣኝ ነው የሚፈልገው። ለዚህ ነው ኖርማል አይደለም የማድሪድ ይህ እንደ ማንኛውን መደበኛ ቡድን ወይም መደበኛ ክለብ አንድ ዌል ረን የሚደረግ አሁን ፓሪስ ወደዚህ አይነት ባህል ነው እየሄደ ያለ። ፓሪስ ሳን ጀርመን ተመሳሳይ ወደ ማድሪድ እና ለዚህ ነው ውስብስብ የሆነው። እና ካውንተል ፊት ማድረግ አለብሽ ለዛ ባህል ማለት ነው። ልክ ነው። ደግሞ የሪያል ማድሪድ ተጫዋች ስትሆን ከዚህ ቀደም ስታነሳው ሰምቻለሁ ስለ
ቶማስ ቱሄል ለምሳሌ ወደ ፓሪስ እንደመጡ ፈረንሳይኛ መናገር ምን ያክል ለፓሪዛያኑ ለፈረንሳያኑ ክብር እንዳለው ማሰብ ፈረንሳይኛ ከመናገር ነው የጀመሩት። ፔፕ ጀርመንኛ ጥንት ሆኖ ስራህን የሚያቀልልሃል። ፖቼቲኖ ፈረንሳይኛ ይናገራል። አሁን ግን ጋዜጣዊ መግለጫ የሚሰጠው በእንግሊዝኛ ነው። ፈረንሳይ ስም ተጫውቷል። ግን አይ ቲንክ አንዳንድ ምክንያታዊ ነው ይሉታል፣ የሚደግፉት አለ። ኤኒሃው ግን ወደ ሪያል ማድሪድ ደግሞ ስትሄድ የሆ ሪያል ማድሪድ ውስጥ ሞስት ኢምፖርታንት ከረንሲ ስፓኒሽ መናገር ነው። ምንም ጥርጥር የለውም። ስፓኒሽ አለመናገር ቦታ ላይ ኖረው ይችላል። ይሄንን እንደውም ስላስታወስከኝ ነው። አሁን ስለ ካልቸር ወደ ኋላ ሄደ ስታየው ለምሳሌ ጆናታን ዊድጌት ሪያል ማድሪድ ውስጥ ካልተሳካላቸው ተጫዋቾች አንደኛው ነው። እና የመጀመሪያ ጨዋታውን ለማድረግ 18 ወር አንድ አመት ከምናምን ፈጅቶበታል። እና የመጀመሪያ ጨዋታውን ደግሞ ሲያደርግ ራሱ ላይ ጎል አስቆጥሯል፣ በቀይ ካርድ ወጥቷል። ግን ጋዜጣዊ መግለጫ ሲሰጥ በስፓኒሽ ነው ጋዜጣዊ መግለጫ የሰጠው። እና ስቴዲየም ውስጥ በጣም በተጫወተባቸው አጋጣሚዎች ሁሉ ይዘመርለት ነበር፣ ይወደድ ነበር። እንግዲህ ይሄ ስፔናዊ ለመሆን የመሞከር አይነት ወይ ደግሞ ወደዛ ባህል ራሱን የማስጠጋት አይነት ነገር ስላለው ማለት ነው። እና አሁን ቴሚ አብርሃም አሁን እንትና እኮ የውድጌት የቋንቋ ችሎታ ከቶተናም በፊት ከፕሪሚየር ሊግ አምስት ምርጥ ተከላካዮች አንዱ ነው ይባል ነበር። ኒካስል ሊድስ ነበር ከዛ በፊት። እና ቋንቋ ለምን ማስተር እንዳደረገ ግን ታውቃለህ? 18 ወር ተጎርቶ አለ ላይ እና የምሰራው ነገር የለኝም ራሴን ያስተምር ቋንቋ ነው ማለት እየተደረገው በቃ ደሞ አንዳንዶቹ ትሩች ከባድ ስለነበረ ጉዳቱ ቁጭ ብሎ ቋንቋ ሲያጠናከር ምን ይመጣ እና የልምምድ አሰራ ምን ያለል በቃ ቁጭ ብዬ እኮ እንደከከና እንዲያውም ከአንዳንድ ስፓኒሽ ተጫዋቾች የበለጠ ጥሩ ምን ያክል ግን አሁን ስሜት እንዳለው የምትረዳ አሁን ቴሚ አብርሃም ገና አንድ ወር ሳይሞላው የሮማ ደጋፊዎች የሚዘምሩትን የክለቡን ዜማ ሲያዜም ታየ። ያ በጣም በተለየ ስሜት ቶሞሪም ባለው የመጀመሪያው ጨዋታቸው ላይ ጎል አስቆጠረ። አሁን ከሴት ጓደኛው ጋር ከተማ ውስጥ ያሉ ምግብ ቤቶች፣ ይሄ ትልልቅ ሬስቶራንቶች፣ ታሪካዊ ቦታዎች ሁሉ ጊዜም ሲጎበኝ ይታያል። እና ያንን ደግሞ የማህበራዊ ትስስር ገጾቹ ላይ ይለቃቸዋል። እንዴት አይነት ከተማ ነው! እንዴት ያምራል! እንዴት አይነት ገነት ነው ይላል። ይሄ ለሮም ከተማ ነዋሪዎች የተለየ ስሜት ነው ያለው። ለምሳሌ ከደርቢው በፊት ቺሮ ኢሞቢሌ አንድ ጽሁፍ ላይ ሳይ ለምሳሌ ወደ ተለያዩ ቦታዎች ሲሄድ ፕሊስ አታግባብን ይሉኛል የሮማ ደጋፊዎች። እና ለሮማና ለላዚዮ ደጋፊዎች ለምሳሌ የሮማ ደጋፊዎች ላዚዮን ማሸነፍ የስኩዴቶን ክብር ከማንሳት ይበልጣል ይሉታል። እንግዲህ ለመጨረሻ ጊዜ 2001 ምናምን ነው የካፒሎ ቡድን ዋንጫ ወሰደው። ለዛውም ያኔ ካፉ ተጫዋች ሆኖ ማለት እንግዲህ አሁን ካፉ መጫወት ካፉ ባቲስቱታ በጣም እና አሁን ሞንቴላ አሰልጣኝ ነው። በጣም ምልሽ በጣም የዛሬ 21 ዓመት ከ21 ዓመት በፊት ነው ዋንጫ አንስቷል። ከዛ በኋላ ሁለት ተጨማሪ ዋንጫ አንስቷል፣ ኮፓ ኢታሊያ ምናምን ዋንጫ። ከዛ ውጭ ዋንጫ አንስቶ አያውቁ። ግን ላዚዮ ማሸነፍ የሚሰጠው ክብር በጣም የተለየ ነው። እና ቴሚ አብርሃም በቀደም ጎል አስቆጠረ፣ አሁን በስቴዲየሙ ይዘመርለታል። እና ቴሚ አብርሃም 3 ነጥብ ምናምን የሚሉ ባነሮች ምናምን ነገር ትሬፑንቲ ታሚ ምናምን የሚሉ ጽሁፎች ምናምን ታያለሽ ስቴዲየም ውስጥ። እና ጭራሽ ባለፈው ከኢንተር ሚላን ጋር በኮፓ ኢታሊያ ተጫውተው ሲሸነፉ ደጋፊው በጣም ተበሳጭቷል ምን ብሏል እና የሆነ ሬስቶራንት ውስጥ አገኛቸው አሉ እና ብስጭታቸውን ገለጹ። ምናሉ ምናምን በየቴ ብሎ የሁሉንም ቢል ከፍሎ ዘግቶ ሄዳ እና በጣም አታችድ ሆኗል። ይሄ ጣሊያንኛ ለመናገር ከመሞከር ባህላቸውን ከማክበር ይሄ ከክለቡ ባህር ጋር ለመዋሃድ ከመሞከር የመጣ ነው እና በዚህ ጋሬት ቤል ራሱን አረዳ። ምንም ጥርጥር የለው። ላይክ ስፓኒሽ ቢናገርም ኢቨን ስፓኒሽ ባይችል እንኳ ስፓኒሽ እንደሚሞክር ፕሪቴንድ ማድረግ ምናልባት ከማድሪድ ደጋፊዎች ጋር ያው ምስጋና ቢስ ናቸው ይባላል። በጣም በቶሎ ነው የሚቆጡት ይባላል። ድል የለመደ ቤት ነው። ሮናልዶ ላይ ለመጮህ ምናልባት እኔ ያልጮሁበት ብቸኛው ዚዳን ይመስለኛል። በአሰልጣኝነትም በተጫዋችነትም ይሄ የመጮህ አቅም ያጡት ዚዳን ላይ ይመስለኛልእና ከዛ ውጪ ሮናልዶ እንኳን ተጮሆበታል። እንግዲህ ይኸውልሽ ካረም ቤንዜማ አሁን ከሮናልዶ መውጣት በኋላ ብቻ አይደለም የማድሪድ ዋነኛው ሰው የሆነው
እሱ እንደውም ስለ ቤልና ስለ ሮናልዶ ሲያወራ ማለት በቃ ቤልን ሮኬት ነው ይለዋል፣ ሮናልዶን በቃ አይነተኛ ጨራሽ ነው ይለዋል። ግን ሁለቱም እንዲሰሩ ማደርገው እኔ ነኝ ይላል። እና ደግሞ ይሄንን በጣም ፕሮቭ ያረጋ ያለው አሁን ከወጡ በኋላ ነው ማለት እየታየ ያለው። ቤንዜማ ላይ ሲጮህ ሮናልዶ ሄዶ በፍጹም አትጮህበት ምናምን ነገር ብሏቸው ያውቃል። እንደዚህ አይነት ደጋፊ ነው ካፔሎ። በሁለት የተለያየ ጊዜ መጥተው ሁለት ጊዜ ዋንጫ ወስደው ተጮሆባቸው ነው ሲሄዱ የሚሄዱት። እና የእግር ኳስ እንትናቸው እንዳለ ሆኖ እና ስለዚህ ምስጋና ቢስ ደጋፊ ነው፣ በጣም በቶሎ ቶሎ የሚጮህ አይነት ነው። ቤል በዚህ ራሱንም አልረዳም። በአንዳንዱ ነገር ደግሞ እድለኛም አልነበረም። አሁን ጋሬት ቤል ለምሳሌ ዚዳን መጀመሪያ በፍላት ፎር ፎር ቱ ከጋሬት ቤል ጋር ነበር የሚጫወተው። ኋላ ግን ጋሬት በፎር ትሪ ትሪ ነው የሚጫወት የነበረው። እንደውም አለ ቤንዜማን ሴንትራል ጋሬት ቤልንና ሮናልዶን ከግራና ከቀኝ አይነት ነገር አድርጉ እና ኋላ ነው ኢስኮን ተጠቅሞ በፎር ፎር ቱ ዳይመንድ መጫወት የጀመረው። ከቤል ተደጋጋሚ ጉዳት በኋላ ነው ኢስኮን እዛ ቡድን ውስጥ ለማካተት ያሰበው እና የቤል ጉዳት በራሱ ራሱን የቻለ ተጽዕኖ እንደነበረው ማሰብ ይቻላል። እና ቅድም ግን ስለ ሰርግ ስታወራ ላነሳልህ የነበረው ለምሳሌ በጣም ምን ያክል ግላ ህይወቱ እንትን እንደሆነ የምታውቀው ለሰርጉ 24 ሰዓት እስኪቀረው ድረስ ሰርጉ ላይ የታደሙ ሰዎች የሰርጉ አዳራሽ ቦታው ምናምን የት እንደነበረ በፍጹም አላወቁም። እና ልክ የሰርጉ ቀን ነው ሁሉም ሰው አዳራሹ፣ ቦታው፣ ሰርጉ የት እንደሆነ ከዛ ደግሞ እያንዳንዱ ሰው ሲመጣ ተፈትሾ ስልኩን አስቀምጦ ነው የገባው። በስልኩ ማንም ፎቶ እንዳያነሳ ምናምን ነገር አለ። ቪዲዮች ወጡ በኋላ ድንቤል ሽር የደንቤሌን አለ መመለ የቤልን ነው የቤልን የደንቤሌንማየሞሮኳ ነገር ውስጡ ቀርታለች አይ ነው እውነት ለመናገርቤል አሚን ደንቤሌ የሚያገባው እሱ አይመስልም። ተጠርቶ ሆነ የሚመስለው ሁኔታውን ስታይ ምክንያቱም በመገረም በጣም የሆነ የተለየ ባህል ውስጥ የተለየ ነገር ውስጥ እንዳለ በደንብ ከዛ ከኋላ ልፍ ሲል ደጋሽ ሆኖ ሰርገኛው ነው እንደ ተጠሪ ነበር አክት የሚያደርገው። በጣም የሚገርም ነው። ለማንኛውም ከዚህ ከቋንቋ ጋር በተያያዘ እንዳላችሁት ኢንቫይሮንመንቱንም ለማወቅ በጣም የሚጠቅም ይመስላል። ኦሊቬ ዢሩ እስኪ በጣሊያንኛ የሆነ ነገር በል ተብሎ ከኢንተርቪው በኋላ ፎርሳይት ሚላን አለ እና ይቺ ነገር ሁላችንም እኮ ማለት እንችላለን። ማለት ጣሊያን ውስጥ መጫወት ምናምን አይጠበቅብህም። ጣሊያን ባክግራውንድ አለው ዢሩ፣ ግን እሱን ብቻ ነው የተናገረው። አንድ የስሙንም አላስታውሰው ስፔናዊ ጋዜጠኛ ገዢ ከተገኘ አለ፣ ይሄን ምልሽ ከአራት ዓመት ምናምን በፊት ነው፣ ገዢ ከተገኘ ጋሬት ቤልን ሽጡትና ግራሲያስ በሉት እንደተሸጠ እንኳን አያውቀውም ብሎ ነበር ከቋንቋ ጋር። አዎ እና ለማንኛውም አመሰግናለሁ ያልሽ መስሎች ጨብጦት። የሊግ ጨዋታዎች ባይኖሩም እንደዚህ የአህጉራት ውድድሮች እየተደረጉ ነው። እንግዲህ በኢንተርናሽናል ብሬክ የዓለም ዋንጫ ማጣሪያ ጨዋታዎች ይደረጋሉ በየአህጉራቱ። ትላንትና ደግሞ እንደዚሁ በርከት ያሉ የወዳጅነት ጨዋታዎች ወይም ደግሞ የአቋም መፈተሻ ጨዋታዎች ተደርገው ነበረ እና ከጨዋታው ባለፈ ቡድናቸው እንዴት እንደሚገመግሙበት ባለፈ ደግሞ ሌሎች አንድምታዎችም አሏቸው። የኢንግላንድ ብሔራዊ ቡድን ከስዊዘርላንድ ጋር እንግዲህ ጨዋታውን አድርጎ ነበርና በዚህ ጨዋታ ላይ ስም የሌለው መለያ አድርጎ ገብቶ ነበርና በ900,000 የሚሆኑ ሰዎች በዲሜንሻ ምክንያት ወይም ደግሞ በአልዛይመር የተጠቁ ሰዎች አሉና ይሄ ከ40ና ከ50 ዓመት በኋላ ሀፕን የሚያደርግ ነገር ነውና የሰው ልጅ አንደኛው መጽናኛው ነገር ያለፉ ትዝታዎችን ማስታወስ፣ በሱ መጽናናት፣ የወደፊቱን ደግሞ ተስፋ ማድረግ ነውና ይህንን ማስታወስ የማይችሉ የተጫዋቾችን ስም ጭምር ሁሉ ማስታወስ የማይችሉ በጣም በርካታ ሰዎች አሉና እነሱን ለማስታወስ ይህንን አድርገው ነበረ። ፈንድሬዝም አዘጋጅቷል በዚህ በመለያው ምክንያትና እንደዚህ አይነት በጎ ነገሮችም የሚታወሱበት ነው ይሄኛው ጨዋታ። ትናንትና እንግሊዝ የ66ቱ የዓለም ዋንጫ አሸናፊ ቡድን ከ6-7 በላይ ሰዎች በዲሜንሻ ህይወታቸው አልፏል እና እንደውም ጋሪ ኒከር ባለፈው ቴስት ሁሉ ማድረግ ይኖርብኛል ሲል ነበር እና ነገርየውን ከዚህ ከቲያጎ ሲልቫ ወደ ፕሪሚየር ሊግ መምጣት እና በተደጋጋሚ ኳሶች ስለሚሻገሩ የመጀመሪያዎቹ ሳምንታት በራስ ምታት ችግር ገጥሞ ነበር። አሁን ኳሶቹን የበለጠ ለማዘመን እየተሞከረ ነው፣ ግን ደግሞ አንድ ክልከላም ጭምር አለ። ለምሳሌ እድሜያቸው ከ10 ዓመት በታቸው የሆኑ ልጆች በልምምድ ወቅት በጭንቅላታቸው ኳስ እንዳይገጩ፣ ምክንያቱም በተለያየ መንገድ ሪሰርቾች ሲሰሩ
በተደጋጋሚ ኳስ መግጨት በራሱ የሚያመጣው ራሱን የቻለ አስተዋጽኦ አለውና እንግዲህ እግር ኳስ እንደዚህ ከሆነ ቦክስ እንዴት ሊሆን ይችላል ብለሽ አታስቢ? እንደውም በጣም እድለኛ አይደሉም ቦክሰኞቹ ኬራቸው ማልቆ በሰላም በጤና ሲኖሩ ማየት? አሁን እንጂ እንደምትቱ ምን ይባላል ለምሳሌ አሁን በጣም አብዝተህ የምትደበደብ አይነት ከሆነ ኪስ ውስጥ ስልክ እየጠራው እጅ ላይ ይዘኸው ሰው ነው የሚነግርህ ይላሉ። እና በጣም ከባድ እንደሆነ ግልጽ ነው። እግር ኳስ ግን በድሮ ዘመን የበለጠ ደግሞ ብዙ ንክኪዎች የነበሩት አሁን እንኳ በጣም ነገሮች የበለጠ ሴንስቲቭ እየሆኑ መጥተዋል። ኳሱንም ለማቅለል እንደገና ደግሞ በኳስ እንኳን ስትመጪ ዳኞች በሶሎ ፊሽካቸውን እየነፉ ምናምን ነው። ግን ያ ከማንም በላይ የዛ የ66ቱ የእንግሊዝ የዓለም ዋንጫ አሸናፊ ቡድን ብዙ ሰዎች የተጎዱበት ይመስላል። እነሱንም ለማስታወስ የተደረገ አንድ ነገር ነው ትላንትና የተመለከትነው። ሌሎችም በርካታ ጨዋታዎች ተደርገዋል። እነ ጀርመንም ጨዋታቸውን አድርገው ነበር። ኤሪክሰንም ተመልሷል እንጂ ጎልም አስቆጥሯል። ኤሪክሰን ሽንፈት ቢያስተናግድ ቡድኑ ለዴንማርክ ግን ጎል አስቆጥሮ ነበርና እነሱን ውጤቶችን እንመለከታለን። በርከት ያሉ ጨዋታዎች ናቸው እንግዲህ የተደረጉት። ቀደም ስለ ሜሲ ስለምና ያወራ ትልቁ ያው ጉዳይ ነበር የጣሊያን በቀደም ተሸንፈው መውጣት ነው ማለት ማነጋገሩ አይቀርም። አንዳንድ ሰዎች እንደ 2018ቱ አይደለም አሁን አሰልጣኙ የበለጠ ክሬዲት ባንክ ውስጥ አለው ሮቤርቶ ማንቺኒ ከቬንቹራ ይልቅ፣ ግን እንዴት በእግር ኳስ እድሎች አለመጠቀም በጣም ትልቅ የሚያጎድል ነገር ነው። አሁን እኔ ለረጅም ጊዜ እንቅልፍ ባይተኛ ጀርጂኖ አይገርመኝም። ምክንያቱም መስከረም 5 በእነሱ አቆጣጠር ከስዊዘርላንድ ጋር የነበረ ጨዋታ ለፍጹም ቅጣት ምት ሳተ እና ሁሉም ሰው ግን ስለዛ ጨዋታ ኪሳራ የሚያወራበት ጊዜ አልነበረ። ምክንያቱም ጣሊያን 37 ጨዋታዎችን በተከታታይ ሳይሸነፍ የሄደበትን ክብረ ወሰን ያስመዘገበው እዛ ጨዋታ ላይ ነበር። ሁሉም ሰው ትኩረቱ አቻ መውጣታቸውና ለዓለም ዋንጫ ሊቀሩ ይችላሉ የሚል ስጋት አልነበረም። በጭራሽ ሁሉም ትኩረቱ የነበረው አዲስ ክብረ ወሰን በዚህኛው ጨዋታ ላይ ያስመዘገቡ የሚል ነው። ግን ከሳምንት በኋላ ደግሞ ባዝል ላይ ከዚሁ ከስዊዘርላንድ ብሔራዊ ቡድን ጋር 90ኛው ደቂቃ ላይ የፍጹም ቅጣት ምት እንደገና አገኙ። እንደገና ጆርጂኖ የፍጹም ቅጣት ምቱን ወደ ላይ ሳተው። ያን ሶመር ነበር ግብ ጠባቂ የነበረው እና እንግዲህ ከዛ በኋላ ከዛ ጨዋታ ጀምሮ ያሉትን ሶስት ጨዋታዎች ብታዩ 56 ሙከራ አድርገው ባለፉት ሶስት ጨዋታዎች አንድ ጎል ብቻ ነው ያስቆጠሩት። አንድ ጎል በተከላካይ አማካኝነት በጭንቅላት የተቆጠረ ጎል ነው እና በእርግጥ የጆርጂኖ የፍጹም ቅጣት ምት መሳት ሁለቱም ጨዋታዎች ላይ የፍጹም ቅጣት ምት መሳቱ ትልቅ ድክመት ነው። ግን በዛ ደረጃ ሌሎቹን አጋጣሚዎች ሳይጠቀሙ የቀሩባቸውን ጨዋታዎች መዘንጋት አይገባም። ለዚህ ነው አንድ ቦታ ከስዊዘርላንድ ጋር 11 ሙከራ አድርገው አንድ ጎል ያስቆጠሩት። ከሰሜን አየርላንድ ጋር 13 ሙከራ አድርገው አንድም ጎል አላስቆጠሩም። በቀደም ደግሞ በአዲሱ ስሟ ከሰሜን መቄዶኒያ ጋር 32 ሙከራ አድርገው አንድም ጎል አላስቆጠሩም። 19 ብሎክ ነበር በሰሜን መቄዶኒያዎች በኩል እና አንድ ጸሐፊ ሲተች ማለት ያው የጎል ድሎች ያለመጠቀም ጉዳይ ነው ነገሩ። ግን እንደዛም ሆኖ አሰልጣኙ ያልተጠቀሙባቸው ተጫዋቾች ነበሩ። ለምሳሌ በሴሪያው አስደናቂ ውድድር ዘመን እያሳለፉ ያሉ ማቲያ ዛካኝ ና ኒኮሎ ዛኒዮሎ ጭራሽ አልነበሩ፣ ቤንችም ላይ አልነበሩ። ፓሌርሞ ውስጥ ህዝብ ማለ ሆኖ ነው ጨዋታውን የተመለከቱት እና እነዚህን ተጫዋቾች ከመጠቀም ይልቅ ዣኦ ፔድሮ ነው የተጠቀሙት። አምስት ደቂቃ ነው የተጫወተው አንድ ተባከነው ሰዓት ጋር አራት ደቂቃ አንድ ላይ እና ተቀይሮ ገብቶ ነው የተጫወተው እና ሌሎቹ ደግሞ ሚሉት ለቢስ ነው የመጀመሪያ ጨዋታውን እንደዚህ ባለ አጋጣሚ እና ደግሞ ናቹራላይዝድ ነው ብራዚል ነው በእንቱ። ከዛ ውጭ አንዳንድ ሰዎች ምን ይላሉ፣ በዚህ በውለታ የተጫወቱ ተጫዋቾች ነበሩ። የአውሮፓ ዋንጫ ላይ ቡድን አስሮት ብዙ ነው የተጫዋቾችን ፎርም ለመለዋወጥ እና አሁን ምርጥ አቋማቸው ላይ የማይገኙ አንዳንድ ተጫዋቾች ኢንሲኝ፣ ባሬላ፣ ኤመርሰን እነዚህ አይነት ተጫዋቾች ድንቅ የውድድር ዘመን እያሳለፉ አይደለም። እነዚህን ሁሉ ተጠቅሟል። እንግዲህ ከነዛ የዓለም ዋንጫ ጨዋታዎች በኋላ በዚህ ከሰሜን አይርላንድ በፊት የነበሩት ሁለት የዓለም ዋንጫ ጨዋታዎች ተደረጉ። ከዚያ ወዳጅነት ጨዋታዎች ነበሯቸው እና ከሉቴኒያን 5-0 እና ደግሞ በኔሽንስ ሊግ ቤልጅየምን 2-1 ያሸነፉበት ጨዋታ ነበር እና እነዚህ ጨዋታዎች ላይ ለተወሰኑ ተጫዋቾች እድል ሰጥቶ ነበር።
ለሞይስኪን፣ ለጃኮሞ ራስፓዶሪ፣ ለብሪያን ክሪስታንቴ፣ ለፌዴሪኮ በርናርዴስኪና፣ ለማቲያ ፔሲና እነዚህ ተጫዋቾች በሙሉ ጥሩ ተጫውተው ነበር እና ጎል አስቆጥረው ነበር። ከዛ በኋላ በነበሩት 5 ጨዋታዎች 2 ጨዋታ አሸንፈዋል፣ 4 ጨዋታቸው አጥተዋል፣ 1 ጨዋታ ተሸንፈዋል። እነዚህ ተጫዋቾች ጎል ማስቆጠር ችለው ነበር። ለአንዱም ተጫዋች እድል አልሰጠም። በቀደም አዩ ቀደም የማንቺኒ እናት ፍራምን ያልከው አይነት ላይ የመጠቀም ፍላጎት የነበረው መስሎ ነበር ባሎቴሊን ሲጠራው እና አልተጠቀመበትም ባሎቴሊን። ኦኬ ባሎቴሊን አለመጥራቱ ትልቅ አጥያት ላይሆን ይችላል፣ ግን አንድ ጀምስ ሆንካስል የጻፈው ጽሁፍ ላይ በቅርብ በእርግጥ ልክ ከፖርቱጋል ጋር እዛ ፖርቱጋል ላይ ሊጫወቱ እንደሚችሉ ሲታወቅ የሆነ ዲግሪ ኦፍ ፔሲሚዝም ነበር ይላል። ላናልፍ እንችላለን ፖርቱጋልን፣ ፖርቱጋል ለሄደ ስለማሸነፍ እርግጠኛ መሆን አትችልም። እና መጀመሪያውኑ ከዓለም ዋንጫ ልንቀር የምንችልበት የሆነ መስኮት አለ፣ የሆነ እድል አለ፣ የሆነ ስጋት አለ የሚል መጀመሪያውኑ እንዲህ አይነት አሰስመንት ነበር። በሰሜን መቄዶኒያ እንወድቃለን ብለው ግን ሊያስቧቸው የሚጠበቅ ነገር አልነበረም። በኋላ አሌክሳንደር ትራልኮቭስኪ የሚባል የቀድሞ የፓሌርሞ ተጫዋች ደግሞ ጨዋታው ፓሌርሞ ላይ ነው የተደረገው። 4 ዓመት ተጫዋቷል፣ ልጅ ሁሉ ወልዷል እዛ ከተማ ውስጥ እና ጣሊያን ላይ ነው ጎል አስቆጥሮ መጨረሻ ላይ ተሸንፎ የወጡት። ከ2015-2019 ነበር የተጫወተው እና ጨዋታው እዛ ላይ ሲደረግ አድቫንቴጅ ነው ለጣሊያን፣ ምክንያቱም ፓሌርሞ ራሱ በ2019 የወረደው እና የዛ አካባቢ ደጋፊዎች በትልቅ ደረጃ ያለ እግር ኳስ አይተው አያውቁም። እግር ኳስ የተጠማ አካባቢ ነው። ስለዚህ 2017 ነው የወረደው፣ ረጅም ጊዜ ማለት ነው። እና ያም በድጋፍ ስሜት የሚንቀለቀል ስቴዲየም ይሆናል እና መቄዶኒያዎች ሊቋቋሙት አይችሉም ይሄንን ስሜት የሚል አስተሳሰብ ነበር። ግን ያ ጨዋታ ብቻ አለ ምንም ስል ፍሎረንስ ላይ ከቡልጌሪያ ጋር 1-1 ነው፣ ስዊዘርላንድ ላይ ባዝል ና ሮም ላይ 0-0 ና 1-1፣ ከሰሜን አይርላንድ ጋር ቤልፋስት ላይ 0-0። እነዚህ ሁሉ ጨዋታዎች ድምር ነው ጣሊያንን እንግዲህ ከዓለም ዋንጫ ውጭ ያደረጋት። ከቡልጌሪያ ጋር 26 ሙከራ ነበር ያደረጉት ፍሎረንስ ላይ በአርቴሚዮ ፍራንኪ። ቅድም እንዳልኩት በቀደሙ ጨዋታ ላይ 32 ሙከራ፣ በሁለቱ ጨዋታዎች ብቻ 58 ሙከራ አድርገው ነው ጨዋታ ማሸነፍ ያልቻሉት። ና ብዙ እድሎች ነበሯቸው ሳይጠቀሙበት የቀሩት በመቄዶኒያ ነው የተሸነፉት። እና ሆን ካስል ምን ይላል? 1966 ላይ በሰሜን ኮሪያ ተሸንፋ ከዓለም ዋንጫ ወጥታ ነበር፣ እንግሊዝ ባሸነፈችው ዓለም ዋንጫ እሱን የሚያስታውስ አይነት ወይም በ2017 በስዊድን ተሸንፈው ከዓለም ዋንጫ የቀሩበትን አጋጣሚ የሚያስታውስ አይነት ነው። እና ትልቅ ዋንጫ ያነሱ የጣሊያን አሰልጣኞች ቀጥሎ ብዙ አይቀናቸውም። ኤንዞ ቤርሶት እና ማርቼሎ ሊፒ 1982 ና 2006 የዓለም ዋንጫ አሸንፈዋል። ከዛ በኋላ ግን ነገር አለ። እንዲሁም ሊፒ 2010 ላይ ተመልሰው ከምድባቸው ነው የወደቁት ድጋሚ የጣሊያንን ከዶናዶኒ 2008 ላይ ያዘው ሮቤርቶ ዶናዶኒ። ከዛ እሳቸው መጡ፣ እሳቸውም ሳይሳካላቸው ቀረና የዓለም ዋንጫ የአውሮፓ ዋንጫን ያሸነፉ አሰልጣኞች ቀጥሎ ብዙ አይቀናቸው ና የማንቺኒ ሶስተኛው አሰልጣኝ ከቢያርዞትን ማርቼሎ ሊፒ በኋላ። ሌላው አንደኛው ክርክር ጣሊያን አጥቂ እያፈራች አይደለም የሚል ነው። ፓውሎ ኒኮላቶ የሚባሉ የጣሊያን ከ21 ዓመት በታች ቡድን አሰልጣኝ ወጣት ቡድኑ እንኳን አጥቂ ማግኘት አልቻለም። አጥቂዎች አሏቸው ማለት እንደ ቺሮ ኢሞቢሌ፣ ግን የጣሊያን ብሔራዊ ቡድን ሪከርዱ ጥሩ አይደለም። የአውሮፓ ዋንጫም ላይ ያው የአውሮፓ ሻምፒዮን ነው፣ ግን ጎል አስቆጣሪ አጥቂ አልነበረም። ከ2006 ቡድን ጋር ብታነጻጽሩ 7 አጥቂዎች ነበሯቸው፤ ፊሊፖ ኢንዛጊ፣ አሌ ዴል ፒየሮ፣ ሉካ ቶኒ። ማአት አጥቂዎች ነበሯቸው፣ ያኔ ምርጫቸው ብዙ ነበር። አሁን ከዛ ጋር ሲነጻጸር በፍጹም ይወዳደር አይነት አይደለም። በትልልቅ የጣሊያን ቡድኖች ውስጥ ዩቬንቱስ ውስጥ ያለ ትልቅ ጣሊያን አጥቂ ያለ፣ አሁን ኢንተር ውስጥ ትልቅ አጥቂ ያለ፣ ኤሲ ሚላን ውስጥ ትልቅ አጥቂ ጣሊያናዊ የሆነ ማለት ነው። ሮማ ውስጥ ብትሄዱ ወይ ላዚዮ ውስጥ ብትሄዱ፣ ላዚዮ ውስጥ ኦኬ ኢሞቢሌ ያለ፣ ግን ሌሎቹ ቡድኖች ውስጥ ዋናዎቹ የቻምፒየንስ ሊግ የጣሊያን ቡድኖች ውስጥ ትልቅ ጣሊያናዊ አጥቂ የለ። እና ጣሊያን ውስጥ አጥቂዎች እያፈራን አይደለም። አሁን ጀርመን ነበር ቅርብ ጊዜ፣ ተከላካዮችም ተመሳሳይ ነው። አሁንም ቦኖች ባስቶኒ በጣም ጥሩ ተጫዋች ነው። ስቲል ኬሊኒ እና ቦኖች ላይ ጥገኛ የሆነ የጣሊያን ብሔራዊ ቡድን ኬሊኒ አይደርስም ወይ ቦኖች አይደርስም ወይ እያለ የሚያመጣ አይነት የጣሊያን ብሔራዊ ቡድን ነው አሁን። አዎ በሁለቱ ዲፓርትመንቶች ላይ ችግር አለ። ግን እንደዛም ሆኖ የሰሜን መቄዶኒያ ስኬት ያው ይሸፍናል። እንደዚህ ሲሆን ግን ያጎድላል እኮ አይደል? ያለ ዋንጫ ላይ ማለት ሰሜን መሲዶኒያ ደስ ይላል ማለፋቸው እንደ ሀገር ስታስበኝ። ፖርቱጋል ይጥላቸዋል እንጂ ፖርቱጋል ይጥላቸዋል። ለዛ እኮ ነው የሚያሳዝነው። ያልፉ ደስ ይለናል ግን አይመስለኝም። ግን የጣሊያን አለመኖር ትንሽ አለም ዋንጫውን ያደበዝዟል። ተፎካካሪ ትልቅ ቡድን ስለሆነ ነው እንዴ? ኦፍኮርስ። ምክንያቱም ጣሊያን ወደ አለም ዋንጫ ቢያልፍ ኖሮ ለዋንጫው ከሚገመቱት አንደኛው እኮ ነበር። የአውሮፓ ሻምፒዮን ደግሞ እግር ኳሱ ትራንስፎርምድ እንደሆነ በእርግጥ አንዳንድ አሁን ቻምፒየንስ ሊግ ውስጥ የጣሊያናዊ ቡድን የለም ከየመጨረሻዎቹ 8 ውስጥ እና
የሸፈናቸው ክራኮች አሉ። የአውሮፓ ዋንጫ ሻምፒዮን የጣሊያንን እግር ኳስ የተመለከተውን ክራክ የሸፈናቸው ነገሮች አሉ። ፖርቱጋል ግን ከጣሊያን የምትወስደው ብዙ ነገር አለ። አሁን ሰሜን ማሲዶኒያ አልተጠበቀችም በፍጹም። ጣሊያንን ረታ በፍጹም አልተባለም። ፖርቱጋልና ጣሊያንን እየጠበቅን ነበር እና ፖርቱጋል አሁን ለማሲዶኒያ እንደዚህ አይነት ድል ትሰጣለች በፍጹም አይመስለኝም። ግን አይታወቅም። ቅድም እንዳልኩት ጀርመንን ጀርመን ላይ ያሸንፈዋል ከብልብለት ሻያንድ ላይ። አሁን ደግሞ ጣሊያንን ጣሊያን ላይ ፖርቱጋል ሊዝበን ላይ እንዴት መጥፋል ነበር። ማ ትልልቅ ተጫዋቾች ያሏቸው አይደል? እንዲያውም ባለፈው ኤሊ ፌልማስ አል ነበር የሚበቀደሙ ጫዋታ ላይ የሚያስገቡ ትልቁ ኮከባቸው እሱ ነው። ጎራን ፓንዴቭ ሪታየር አድርጓል። የሀገሪቱ የምን ጊዜም ትልቁ ተጫዋች የሚባሉ ጣሊያን ሳይሆን ፓርማ ነው የተጫወተ ያሉ ሴሪ ቢ ውስጥ። የቀድሞ የዩጎስላቪያ ሪፐብሊክ አካል ነበረች። ከእግር ኳስ ውጭ ያለው ሁኔታ ጥሩ አይደለም። የስራ አጡ መጠን 16% ደርሷል። አሁን የሀገሪቱ ጠቅላይ ሚኒስትር ዞራን ዛየቭ ራሳቸውን ከስልጣን አንስተዋል። ከጎረቤቷ ቡልጋሪያ ጋር ትልቅ የዲፕሎማሲ ውጥረት አለ እና የ10% የሚሆነው የሀገሪቱ ህዝብ ባለፈው 20 አመት ከሀገሪቱ ኮብልሏል፣ ስደተኛ ሆኗል። እና ኢኮኖሚው ሁሉ ነገሩ ጥሩ አይደለም። እግር ኳሳቸው ግን ቅድም ሳሚ እንዳልከው በዚህ ሁኔታ ውስጥ ጥሩ የቅድም የአውሮፓ ዋንጫ ላይ ወደ አውሮፓ ዋንጫ ማለፋቸው አንድ ነገር ነው። የአውሮፓ ዋንጫ ላይ ጥሩ መጫወታቸው አንድ ነገር ነው። ጀርመንን ማሸነፋቸው፣ ጣሊያንን ማሸነፋቸው፣ ፖርቱጋል ያሸነፋቸው ያሸነፋቸው ሌላ ጉዳይ ነው። ግን እዚህ ድረስ መምጣታቸው ሁሉ ከሀገሪቱ እና ደግሞ እንዳልነው የጎራን ፓንዴቭ ከቡድኑ ውጭ መሆኑ የሚያስገርም ነው። ጨዋታን በተመለከተ ትላንት አንድ ሌላ ጨዋታ ተደርጎ ነበር። የቀድሞ የባርሰሎና እና የሊቨርፑል ሌጀንዶች በአንፊልድ ለባርሰሎና ፋውንዴሽን እና ለሊቨርፑል ኤፍሲ ፋውንዴሽን የተደረገ የገቢ ማሰባሰቢያ ጨዋታ ነበር። ትልልቅ ተጫዋቾች ነበሩ። በሊቨርፑል በኩል ቬስተርፌልድ የቀድሞ የሆላንዳ የሊቨርፑል በረኛ ሲወጣም ያው ከጄራርድ ሁልዬ ጋር ተጣልቶ ነበር የወጣው። እሱ ለሶሲዳድም ተጫውቷል። ጆንሰን፣ ጄሚ ካራገር፣ ሳሚ ሁፒያ፣ ዳንኤል አገር፣ ፋቢዮ ኦሬሊዮ፣ ሳሊፍ ዲያዮ፣ ስቲቨን ጄራርድ፣ ሉዊስ ጋርሲያ፣ ደርክ ካይት፣ ጀርዚ ዱዴክ፣ ሆዜ ኤንሪኬ፣ ሚላን ባሮስ፣ ስቲቭ ማክማንመን፣ ቭላድሚር ስሚሰር፣ ፓትሪክ በርገር፣ ማክሲ ሮድሪጌዝ እና ስቱዋርት ዳውኒንግ ጨዋታው ላይ ነበሩ። በሊቨርፑል በኩል ባርሴሎና 2-1 አሸንፈዋል። ጂዮቫኒ ሲልቫ ና ሪቫልዶ ናቸው ጎሉን ያስቆጠሩት። የሪቫልዶ ፔናልቲ በጣም ቆንጆ ፔናልቲ ነበር። በኋላ ስቲቨን ጀራርድ ኤጅ ሚልሰን ጥፋት ሰርቶበት ኤጅ ሚልሰን ፋውል እንደማይቀድሞ ሲያቅ ወደኋላ ሪትሪት ያደረግ ና አሯሯጡ በጣም ያስቀው ለማንኛውም ና የቀድሞ የባርሴሎና ተከላካይ ነበር ኤጅ ሚልሰን። አልበርት ፌሬር ነበር፣ ዩሊያኖ ቤሌቲ፣ ኤጅ ሚልሰን፣ ኮኮ፣ ኤድጋር ዳቪድ፣ ሉዶቪጅ ዩሊ፣ አቬር ሳቪዮላ፣ ሪቫልዶ፣ ጉዝማን፣ ዋን ካርሎስ እንዳልኩ፣ ጂዮቫኒ፣ ጋይስካ ሜንዲየታ፣ እነዚህ ሁሉ ሜዳ ውስጥ ነበሩ። ባርሰሎና በአንፊልድ 2-1 አሸንፏል። ይሄም ያው ደስ ይለኛል። የድሮ ተጫዋቾች ኳስ ሴንተንስ ሲሉ እነዚህ ነበሩ። እንግዲህ ብዙ ትዝታዎች አሉ። እሺ አበቃን። እንግዲህ የውጤት ጥቆማዎችን ነገር ናቸው። ያው የክለብ ጨዋታዎች የሉም፣ የሊግ ጨዋታዎች የሉም፣ ግን በሀገራት ጨዋታዎች